በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። ሸሩ መድኃኔዓለም መድኃኒታችን ኢየሱስ ክርስቶስ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት እናት እምዬ ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ሊቃነ መላእክት የአብርሃሙ ሥላሴ የክብሩ የፈቃዱ የትእዛዙ የከበራችሁ አገልጋዮች የእኛም አማላጆች ተራዳሪዎች ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ አባቶቻችን የከበራችሁ ስማችሁ ይክበር ይመስገን አሜን። ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች፣ መላው ቅን የዋህ ትሑት ሕዝቦች እንደምን ሰነበታችሁ? ቸሩ መድኃኔዓለም ድንግል እናታችን ይመስገኑ፣ እኛ ደህና ነን። የዛሬው መልእክታችን ወይም ማሳሰቢያችን ብንለው የተሻለ ነው፣ ከሦስት ለሚበልጡ ወገኖች የተላለፈ ነውና በጽሞና ሰምታችሁ ሊሰሙ ለወደዱ ሁሉ ከእኛም ቤተሰብነት ውጭ የሆኑ ለማናቸውም ይሄ መልካም ነው፣ ከእግዚአብሔር የተገኘ ድምፅ ነው፣ የእሱ ቃል ነው ብለው ለወደዱት ሊሰሙ ለወደዱት ብቻ እቺ የመጨረሻው ሰዓት ላይ ስለደረስን እንድታሰሟቸው እንዲሰሙት አድርጉ ብለን ነው የምናሳስባችሁ። እነዚህ ከሦስቱ የሚበልጡ አካሎች ያልኩናቸው ማሳሰቢያው በቀጥታ የሚመለከታቸው ወገኖች በአሁኑ ሰዓት በኢትዮጵያ ሀገራችን በተለይ ባለው የእግዚአብሔር የፍርድ ክንዋኔ ውስጥ ትልቁ ሚና እየተጫወቱና እያከናወኑ ያሉ ወገኖች ስለሆኑ ነው። ለእነሱ ከእግዚአብሔር የሆነውን ምክርና አካሄድ ያውቁና ይረዱ ዘንድ ለማሳሰብ ታስቦ ነው። በእርግጥ ይሰማሉ አይሰሙም የግላቸው ውሳኔ ነው። አንዳንዶችም የጥፋት አካሄዳቸውን ያርሙና ያስተካክሉ ዘንድ ቀናውን ብርሃናዊ መንገድ ይመርጡ ዘንድ ቀድመውም ደግሞ መልካሙን የያዙት ደግሞ በዛው ጸንተው እንዲጓዙ ምክር ለመስጠት ነው። ከመጣውም ገና እየመጣ በብርቱ ካለውም መቅሰፍትና ጠረጋ ይድኑ ዘንድ ከእግዚአብሔር የሆነውን የማዳኛ መንገድ ይከተሉ ዘንድ ለቅኖች፣ ለየዋሆች፣ ኢትዮጵያዊነትን ለሚወዱ ልብ ብላችሁ አድምጡ፣ ኢትዮጵያዊነትን ለሚወዱ ሰንደቋን ለሚወዱ አረንጓዴ፣ ቢጫ፣ ቀይ ሰንደቁን ለሚያከብሩ ተዋህዶ ኦርቶዶክስ እምነትን ለሚወዱም ትሑትም የዋህም ቅን ለሆኑትም ከዚህም በረት ላልሆኑት ሁሉ ትሑት ቅን የዋህ ይሁኑ እንጂ ለእነሱም ሁሉ በዚህ ዘመን ይድኑና ያከብሩ ይታመኑበት ዘንድ ከእግዚአብሔር የሆነችውን
አራቱንም የቃል ኪዳን ቃል ይታመኑበት ዘንድ ይኸውም ኢትዮጵያ ስላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ገዥ የሚለው የእግዚአብሔር ኃይል ያረፈበትን ኃይለ ቃል በልባቸው ይተክሉ ዘንድ የዛሬው መልእክታችን ዋናው ነጥቡ ይሄ ይሆናል ማለት ነው። ማሳሰቢያችን የተላለፈው ከሶስት ለሚበልጥ ወገኖች ነው ብለናልና ሁሉም በትዕግስት እንዲያደምጡት እንመክራቸዋለን። ግራ የተጋባው ደግሞ በዚሁም ሰዓት መንገዱንና ምርጫውን ያስተካክላል ብለን ተስፋ እናረጋለን። ከዚህም ውጪ ደግሞ በጠላት ጎራ የተሰለፉት የእግዚአብሔርን ሕዝብን በማሳደድ ላይ የሚገኙት በዋናነት መከላከያ፣ የኢትዮጵያ መከላከያ ነን የሚሉ ፌዴራል ፖሊስ፣ የጸጥታ አካል፣ ሚሊሻ፣ ልዩ ኃይል፣ የመንግስትም ካድሬም ደህንነትም ሁሉንም በዚህ ወገን የሆኑትን በአንደኛው ወገን ስናስቀምጣቸው፣ ይሄ ሁለተኛ የምንለው ክፍል ደግሞ ግራ ተጋብቶ የሚይዘው የሚጨብጠው አጥቶ ከዚህ በፊት የጨበጠው እምነቱ ማለትም ከተዋህዶ ውጭ የሆነ እምነት ሁሉም ማንም በሉት ማንም አላድን ብሎት፣ ልብ በሉ አላድንም ነው ያለው። መናፍቁንም አያድነውም፣ ካቶሊኩንም አያድነውም፣ ሙስሊሞችንም ሙስሊምን ነው አላዳነም፣ ዘረኛውንም አያድንም፣ ዋቅ የፈታውንም አያድንም። ከተዋህዶ ኦርቶዶክስ ውጪ በትክክል እሱንም ተዋህዶ ኦርቶዶክስን በትክክል ያመነ ከሆነ ውጭ የሆነ ሁሉ በአሁኑ ሰዓት ትልቅ አደጋ ውስጥ ወድቆ ነው የምናየው። ትልቅ አደጋ በቃ የመጨረሻ ይሄ የማያሳልፍ መንገድ ላይ ደርሰናል። ሰዓቱ መጥቷል። እግዚአብሔር የተናገረውን ተግባራዊ ሊያደርግ ወደ መጨረሻው ምዕራፍ ውስጥ እየመጣን ነው እና ያለ ነው። ዛሬ መዳለል አያስፈልግም። እውነቱን መነገርና እውነትን መርጦ መጓዝ ነው የሚያስፈልገው። ሊድን የወደደ ሁሉ መንገዱን እንዲያውቀው ነው አሁን። ስለዚህ የተሰለፈበት መንገድ ከዚህ ከተዋህዶ ኦርቶዶክስ እምነት ውጪ፣ ከኢትዮጵያዊነት ውጪ፣ ለሰንደቋ ፍቅርንን ከሌለው ውጪ የሆነ ሁሉ ይህንን የማይቀበል የቃል ኪዳኑን ምልክቱ የማያደርግ ሰንደቃችንን ምልክቱ የማያደርግ ክታቡ የማያደርገው የማይቀበለው ኢትዮጵያዊነትን በልቡ የሌለ ይሄ ሁሉ ወገኖቼ ሊጠፋ ተፈርዶበታል። የሚጠፋው አጠፋፍ ደግሞ ከነምኑም ከነምኑም ነው። ቅሬት እንኳን አይተውለትም። ስለዚህ ግራ የተጋባችሁ ሁሉ ምርጫችሁን ማስተካከል የእናንተ ፋንታ ነው። በዚህ ውስጥ የተሰለፋችሁ አንድ ወገን ብለናችኋል። ከዚህ ሌላ ሦስተኛ ወገን የምንለው በአሁኑ ሰዓት በመገፋቱ በታላቅ ፈተና ያለፈውን በደረሰበት የዘር ጥቃት፣ የሃይማኖት ጥቃት ከብዙ መቻል በኋላ ከብዙ መከራ በኋላ ከብዙ ፈተና በኋላ ብዙ ሕዝብን ከገበረ በኋላ እግዚአብሔር አስነሳውና በቃ ብሎ ስለወሰነ እግዚአብሔር ሁሉም ይህ ሕዝብ ጠመንጃውን አነሳ። ከመጥፋት ለመዳን ነፃ ለመውጣት ለሚታገለው ይሄ እንግዲህ ቃላችን የሚመለከተው ፋኖ የሚባለውን ነው። ይሄ ፋኖ ኃይልን ነው። እሱም አማራው ተጎዳ፣ ሕዝባችን አለቀ፣ በደረሰበት ሁሉ እንደ ዶሮ እንደ አውሬ እየታደነ ይገደላል፣ ይጨፈጨፋል። ስለዚህ ምን ሆነን ነው የምንጠብቀው ብሎ ተነሳ። መንግስትም እንደምትሰሙት ይህንን ኃይል አጠፋለሁ ብሎ በዛው ባኳያው
تنسى كلاكياون منون ياللون هاي الهلو يزو سم تنسى كل ببالو منغس بيتشاون عدل منغس تيازو يو جوج منغس تاتم جمر ان امريكا ان انجليز ان اوروبا عربوش نزي هلو كمنغس تقولنا ناتشو عيدلنم بلونقوان ايه حاستم كنياتم مقبارات شونو ميقل سيامنن بسويري ردو تال ياماكرو تال برتايلو تال ودا تفاتون دي غفا يادرقال ايه بمنغست بكو ليالو قلسنا ولاتشن بوالا لين نايوال ايه قن እግዚአብሔር ያስነሳው ኃይል ፋን ነው የሚባለው ለዚህ ለተጎዳ ህዝብ ነጻ እንዲያወጣ ማለት ነው። ይሄ ኃይል እግዚአብሔር ነው ያስነሳው። ያ ሁሉ ማዕበል ሲወርድኮ አልነበረም። ያ ሁሉ መከራ በማራው ላይ ሲፈስኮ ጸጥ ነው ያለው። ምንም ያለው ነገር አልነበረም። የለም ተብሎ እስከሚታመን ድረስ ማራ የሚባል የለም። ተዋህዶ ኦርቶዶክስ እምነትም ጣፍታለች በቃ አብቅቷል እስከሚባል ድረስ ይህስ እንደ ዶሮ የታነቀ በየቦታው ታርጎ እርጉዝ ሴት አልተመረጠ ሽማግሌ አልተመረጠ እናቶች አልተመረጡ ህፃናት አልተራራላቸው ሁሉንም እየተጨፈለቀ በየቦታው ወጣ ከገራችን ጥፋ ከዚህ የተባለ ንብረቱ እየተዘረፈ ከብቱ እየተዘረፈ ልጆቹ እየታረዱ እሱም ራሱ ከነቤቱ እየተቃጠለ ምን ይያለ ያ ሁሉ መከራ ሲዘም ዝም ነበር ያለው። እንዲህ ልብ በሉ ወገኖቼ እግዚአብሔር ግን በቃ ሲል በቃ ሲል በቃ ነው። እግዚአብሔር በቃ ሲል በቃ ነው። ይህስ መጥፋት የለበትም። ይህ ህዝብ የሁሉ መከራ ያወረደበት እኔን በመምረጡ አይደለም። እኔ ወደድኳትን እምነት በመውደዱ አይደለም። እኔ ወደድኳትን አገር ያባቶቹን አገር ኡነተኛይቱን ኢትዮጵያ በመውደዱ አይደል። እኔ ቃል ኪዳን የሰጠውባትን ሰንደቅ አረንጓዴ ቢጫ ቀዩን በመውደዱ አይደለም። ለዚህ ነው እንዲጠፋ የተወሰነበት አይደለም። አዎ ሁሉም ዓለም በሙሉ ተሰልፎ ሊያጠፋ የተነሳው በዚህ ነው አይደል። አዎ በቃለ እግዚአብሔር እኔ ደግሞ ከዚህ ከተገፋው እኔን ከሚወደኝ የኔ ገንዘብ ካልኩት የኔ ልጅ ካልኳቸው ጋር እቆማለሁ። ስለዚህ ዓለም ቢሊየን ሆነ ትሪሊየን ይሁን የኔን እውነት አሸንፎ መውጣት ስለማይችል እነሆ ፍርዴ ብሎ እኛ ባሮቹን ልኮ ለ18 ዓመት ስሰሙ ኖራቸዋል። አሁን እንግዲህ እግዚአብሔር ምጃውን ጀምሯል። ከሰማይ ዱብ ያለ አይደለም። በእግዚአብሔር ፈቃድ ግን ከዚሁ ከመሃላችን የተነሳ የተጎዱ ህዝቦችን ነጻ ሊያወጣ እግዚአብሔር ኃይል የሰጠው ከገበሬው የተውጣጣ ዘመናዊ የስልጣና ትምህርት ቤት ያልገባ በእምነቱ ብቻ በኢትዮጵያዊነቱ ተማምኖ ፈጣሪውን ተማምኖ ልብ በሉ ሰንደቋል ለብሶ እምነቱን በልቡ ተክሎ ኢትዮጵያዊነቱን አጽንቶ የተጎዳ ወገኑን ይሄንን ያማራውን ህብረተሰብ ኢትዮጵያዊ ነኝ ብሎ የሚያምነውን ሁሉንም የኢትዮጵያ ዜጋ ሁሉ ነጻ ሊያወጣ ተነሳ። እንግዲህ ይሄ ኃይለኛ ማናስነሳው ብትሉ እግዚአብሔር ቀጭ አስተካካይ ወደ እውነት አንጪ አድርጎ በትር አድርጎ አስነሳው። ወገኖቼ ይሄ ነው እንግዲህ ሶስቱንም ጠቅለል አርጋ ስናያቸው የመጀመሪያው በመንግስት የሚገፋ የመንግስት ኃይል ሲሆን መከላከያው ደህንነቱ ፖሊሱ ልዩ ኃይሉ ፌደራሉ ካድሬው እነዚህ ሁሉ ባንድ ጥቅሉ ሰዷቸውና መንግስት ናቸው የሚተማመኑት። ያው በግልጽ ነው በዲያብሎስ ነው የሚተማመኑት በጉልበታቸው ነው የሚታመኑት በኃይላቸው ነው የሚታመኑት
እግዚአብሔርን አያውቁም እግዚአብሔርን ፈቃድ አይሰሙም አሜሪካም አውሮፓም አረቡም እንደገፋቸው በቃ እንደሂዱ እንዳላቸው የነሱን አጀንዳ ተሸክመው ነውን ዘመቻ ላይ ያሉት ይሄ ባንድ ወገን በሁለተኛ ወገን ግራ ተጋባው ህዝብ በተለያየ ጎራ ውስጥ ተሰብስቦ ግራ ይጋባው ህዝብ ግማሹ መንፈቀና ያዋጣኛል ብሎ እዛ ውስጥ ገብቷል ግማሹ ካቶሊክ ነው ግማሹ እስላም ነው ግማሹ አቀፈታ ነው ምን ብቻ ወገኖቼ በተለያየ ጎራ ውስጥ ተሰልፏል አሁን ግን ያ የተሰለፈበት ቦታ አላዋጣውም አያድነውም አደጋም እየመጣበት ነው ሊጠፋ ነው ሊጎዳ ነው ሊጠረግ ነው መቅሰፍቱ ሊበላው ነው እንግዲህ ምርጫውን ማሳመር የራሱ ፋንታ ነው በሶስተኛው እንዳልኳችሁ እግዚአብሔር ያስነሳውና ከእግዚአብሔር ጋር የቆመው ኃይሉና ብርታቱ አድርጎ የተነሳው የፋኖ ኃይል ነው እነዚህ ሶስቱ ናቸው ከዚህ ውጪ ግን ዋናነት ልታስተውሉት የሚገባ ትልቅ የጥፋት ኃይል ደግሞ በአሁኑ ጊዜ አለ እሱም ቤተ ክህነት ነው ከመንግስት ጋር ተጣምሮ በሰውር ትልቁን ሥራ የሚሰራ ቤተ ክህነት ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ሽባ አድርጎ ለጥፋት አሳልፎ የሰጠ ከውስጡ ያሉትን ቅኖችና መልካሞች ሁሉ አጥፍቶ ሙሉ በሙሉ የዲያብሎስ ሰራተኛ የሆኑትን በውስጡ የተከለ ዛሬ ጳጳስም ቆሞስም ካህንም የደብር አስተዳዳሪም ዲያቆንም መምህርም አስተማሪም ሊቅም ጠበብትም ሁሉም በዚህ ውስጥ የተሰባሰቡት በሙሉ የመንግስትን አጀንዳ በከፍተኛ ደረጃ በማስፈጸም ላይ ያሉ ናቸው መንግስት በግልጽ መታየት መንግስት ነው ሰውሩ መንግስት ደግሞ ማለት ደግሞ ቤተ ክህነት ነው ቤተ ክህነት ገንዘቡንም አብቱንም ሰለላውንም መረጃ ማቀበሉንም ሁሉንም ለመንግስት በሚገባ የሚያበረክት ኃይል ነው ዛሬ ብዙዎቹን እስቲዋቸው በፋኖ በሚንቀሳቀስባቸው አካባቢዎች ሥራ ብዙ አስተዳደሮች ፈርሰዋል በፋኖ ኃይል ተበትነዋል ብዙ ቦታ ላይ መዋቅሩ ፈራርሷል የቤተ ክህነት መዋቅሩ ግን እንዳለ ስላለ በዛ ውስጥ ደግሞ የመንግስት ስለላ መረብ ስላለ ሰውሩ መንግስት ሥራውን አላቋረጠም ወገኖች ያችን የመሰለች ቤተ ክርስቲያን እግዚአብሔር ወደዳትን ቤተ ክርስቲያን ዛሬ ሙሉ በሙሉ የጠላት መጠቀሚያ ለነጻነት የተሰለፉትን እንቢ ለሀገሬ ብለው የተመጡትን ሰዎች እየሰለሉ እየተከታተሉ ለጠላት አሳልፈው የሚሰጡ ኃይሎች የተሰባሰቡባት ሆናለች ትልቅ ዋጋ የሚሰጠው መንግስትም ለዚህ የደህንነት ክንፉ ነው ለዚህ ኃይል ነው ይሄ ብቻ አይደለም የውጩ ኃይላትም ካቶሊኮችም መናፍቆችም ሌሎችም ሁሉ በሃይማኖት ህብረት ስም ብዙ ድጋፍ ያደርጉላቸዋል ብዙ ነገር ይመክሯቸዋል ስልጣና ይሰጣቸዋል ከዚሁ ከቤተ ክህነቱ ስር በዛው ስር ተከልሎ ደግሞ ያለው ማህበረ ርኩሳን ብለን እኛ የምንጠራው ድሮ መልካም የነበረው ዛሬም እሱም ልክ እንደ ቤተ ክህነቱ የመንግስት ሌላኛው የስለላ መረብ ሆኖ ወጣቱን ቀይዶ ይዞ ለጥፋት ትልቁን ሴራ የሚሰራ ኃይል ቢኖር እሱ ነው። ብዙዎች አሁንም ውጡ ብለን መክረናቸው አልሰማ ብለው እዛው ተኮልኩለው በጥፋቱ እየገሰገሱ ይገኛሉ። እንግዲህ ወገኖቼ ለመግቢያ ያህል እነዚህን ኃይሎች አስተዋውቀናቸዋል። በሚገባም እምታዩት ነውና ሲከናወን እያያችሁ ነው። ከዚህ እንግዲህ በኋላ ከዚህ በተጨማሪ የምናየው ዝርዝሩን ዛሬ ያለው መንግስት ምን እንደሆነ እንዴትስ የጥፋት ሥራውን እንደሚያከናውን በይፋ የምናየው ቢሆንም በስውር የሚሰራውንም ሥራ እንዴት ተናበው እንደሚሰሩ ህዝብ ሁሉ ሊያውቅ ስለሚገባ ይሄንን ዘርዘር አድርገን ምክራችንን ለግሰን የዛሬውን ማሳሰቢያ ወደ መደምደሙ እንሄዳለን።
كلهم يادام زر بتليم إثيوبيا حزب بوان ناو سات لاي تتده إغزابير يكبرو نونت نكه تزازون عقال ديابلوس باس جبته ياسات منت لاي تامنه بتله ايو يجعل ما السراري تتبتبه وديت اندودك مجرشا من اندميهون بقلس بملك توتشاچن بالما قوارت اقلس نله بيهونم زاري ودمج عرشاو يساتون في توسط يقبا سلهونا يمدان يونم يمتفيونم منقد بقلس عوقة بمرچاهو تيتون اندم التركب تاوق زند داق من زاري من الناس عصب قد سلهونا بيتو بيمي كناوونه هلو يعلمن مهنيتا يزيچين عالمت عفانتا يميوسن مونون ملاو يادام زر هلو لياوك قدنو بيتالي يتوب يهزب تانك كهل التاوك قدنو اكزيابير بيتون قاس عدابو هالانو ود عالم زمجون بيبل تميات القرو زاريقن يتوب يهلاي تكروتون عدر قوال اسكي بمجمرا اكزيابير قنات انت فقادون سياسا ووك تزازون سياسة فر لساو زر هلو يميت أقمون يفك عدوم منقر سيام ملاكت بك عالو من بلون دازززة يمي كتلون قال لقن الزابين ديردان النانسو قريزة داقم رافاس راند كاكوتراسا سمنتس كايا سمنتيا اللون قال اندي هلال انقدي هلال انقديه النزين قالوش بلباچونا بنفساچو عنورو النرسونم لملكت بجاچو لاي اسارواتشو باينو چاچو مكاكل اندى كتاب يهونو لجو چاچونم استمرواتشو ببيتم ست قمت بمنقدم ستيد ست تانيام ست النسا ما اچاو تواتشو ورسوانم اندي ساتاچو زيابير لاباتو چاچو بمال اللاچو مدر اندى سماي زمن بمدر لاي زمناتشو يلجو تشاكشم زماني رازم زند ببيت مقعانوشنا بدجافن بروش لايس آفو عملاكاتشو كزيابيرين تود دو زند بمنگدوم تيدو زند خرسوم غار تتابقو زند زاري لنانتا يمازون تزازولو بتتابقو بتادر قوتن كزيابيرين نزين هزابولو كفيتاتشو ياوتال كنانتا ميبالتوتن يميبارتوتن مازاب تورسال لاتشو يجراچو چاما يمترقت اتسفرا هلو لنانتا تونا اللچ كمدربة دام كاليبانوس كتالاقم كيفرات ازخو ونز جمرو اسكامرا بحر درس دارچاچو يهونا اللي بنانتا فيتمان نمقوم عيچلم عملاقاچو كزابير السون دتناقراچو ماسفراتاچو ماسدنگتاچونم بمترقتو اتمدر هلو لا يانورا اللي انهوني زاري بفيتاچو بركتنا مرغمنا نورالو بركتم اني زاري لنانتا يمازوني عملاقاتشون اكزابير انتزاز بتسامونو مرغمم يعملاقاتشون اكزابير انتزاز باتسامونو زاريم كاززز كواتشو منغد فاقاق بتلو ليليلوچم لما تاوقواتشو عمالك تبتكتلو تزازينم باتفصمو يهو طفاتو اللو ياغينياتشو عالنميلو لب بالوغنو چه اكزيابير بيتا سبو چمونا چو لا چمينن يمتسامو هلو بتالا يم لأيتوبيا فكر يال لا چو سلطة قد دهوزبا چو نتاقلالن يمتلو هلو لب بلا چو عدمتو سل ايتوبيا تالاك انت يمينا گرو ايتوبيا لنبرهانو اكزيابير ايتوبيا مودودون يمينا گرو ايتوبيا لنبرهانو اكزيابير ممرتون يمينا گرو هيو ملكتن عالم بفرد ما يازوان ودو كفتن يادقا مقباتوان نقم لأيتوبيا قال قبرتش متفام هنوان إيهن قال هلو قال كيدانون قالون هلو ميابسرو ماننو إيتوبيا لمرهاننو إيتوبيا لمرهاني تسن الزرو ملكتن إن ياراساتشن إيتوبيا لمرهان بيتسووش يمن السووشنن إيتوبيا تواد أرتودوكس يافراتش الجوشن عدس امنتي يلن امنتاچن ياو تواد اورتودوكس امنتن زاري طلاتوچاچن مناگر سياقتاچو اگزابيرن
سلاكادونا راساچو سلاطفو انيان كهزبو لماننطاطل بلو يتلايي اسم سيسطون نوروال انداتساساتو بزوج يطفوت يتساساتو نونا انيا منم تنش بنهون اغزابيهر لذي زمن تزازون اندننغر ليلا تلكو يلنم وغنوچي لاغزابيهر حزب كله لمي سما كله يسون بزي زمن يتازازون يفردون قال مكرون تكساصون لنغلص يتازازن اغزابيهر باروچ انجي አዲስ ሰዎች አይደለንም አዲስ ምነት መስራቾችም አይደለንም ምንም እዚህ ውስጥ የሚመለከተን ነገር የለም ለምን አዲስ ምነት ተሳስፈለገ ወገኖቼ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውጪ ሌላ ምነትስ ምን ይጠቅማል ያቺን ምነት አክብሮ ለያዘኮ ህይወት ናት ያቺን ምነት እቺን ተዋህዶ ምነት ላከበረኮ መዳኛው መንገድ ናት መልእክቶቻችን ሁሉ የተቃኙትኮ በዚች ምነት ላይ ጽኑ دل تادر گوزن تلاتو چاچون تراتو زند بزمن اللو تفشتا تقولتا ازی در رسا چو بزو آگا کفلانو اباتو چاچن واگای کفلو بات منتنات سنونات ابقوات یمیل ملک تنجی عدیس نگر یل سلازی بزو چی بمد داراتا چی کتلو چوالند میبالو هلو ከውስጥ ሌላ አጀንዳ ይዘይ ጣላተና አጀንዳ ተሸክመው የምነት መምህርና አስተማሪዎች መስለው በተለይ በቤተ ክህነት የተቆለቆሉት ህዝቡን ያሳቱ በእኛ ላይ እንዲዘምት ለኛ መጥፎ አመለካከት እንዲኖረው አድርገዋል ዛሬም ያደረጉ ነው ዛሬ ሀገራችን በታላቅ ጭንቅ ውስጥ ወድቃ ሳለ እነሱ ተልኳቸው እኛ ላይ ማዘመት ነው የሚያሳዝነው ይሄ ነው ወጎኖቼ እንግዲህ ይሄንን ያነሳነው አለ ምክንያት አይደለም ምክር ነውና ምን ለግሰው ማሳሰቢያ ነውና ምን ነግራችሁ እንግዲህ ምርጫችሁን አስተካክሉ ይላል እግዚአብሔር ቃል እግዚአብሔር ቃል ምርጫችሁን አስተካክሉ ጉዟችሁን አስተካክሉ እኔ መረጥኳትን ትዛዝ ወቁ ብሎ በዚሁ በቃሉ አስቀምጦልናል እኔን ከወደዳችሁ ትዛዜን አክብሩ ነው ግራና ቀኝም አትበሉ ነው ሰምታችኋል ቃሉ ምን እንደሚል በልብህ ጻፈው ይላል በነፍስህ አኑረው ይላል በእጅ ላይ ምልክት አድርገው ይላል በዓይኖቻችሁ መካከል ክታብ ይሁን ይላል የትኛውን ነው እንደዚህ የምታደርጉት ምኑን ነው የምታደርጉት ስለዚህ ነግሯችኋል አሁን መምራኖቻችሁ ቀሳውስት ካህናቱ የነን ያስተምሯችኋል የለም አያችሁ ምልክት የምታደርጉት ምኑን ነው የቃል ኪዳን ምልክት የሆነውን አረንጓዴ ቢጫ ቀዩን ነው ሰንደቃችንን ነው የቃል ኪዳን ምልክት ለኖ ቃል ኪዳን የገባበት ስለሆነ ለኢትዮጵያም ቃል የገባበት ስለሆነ ኢትዮጵያዊነትን ምልክታችሁ አድርጓት በልባችሁ ተቀበሏት ነው የሚለው ተዋህዶ ኦርቶዶክስ እምነትን ተቀበሉ በልባችሁም አኑሩት ነው የሚለው እነዚህ ናቸው ከዛ ውጪ ግን በቃል ኪዳኑ ምልክትነት በልባችሁ በሰፈረው እውነት ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር እንደምትሆን ወቁ ተቀበሉት እግዚአብሔር ይከብርባታል ምርጫው ኮን ያደረገው ከሚወዳቸው ህዝቦቹ ጋር እግዚአብሔር ይከብርባታል ይመሰገንባታል ኢትዮጵያ ደግሞ በዚህ በቅን እምነቷ በመልካም እምነቷ ለዓለም ሁሉ ብርሃን ትሆናለች ኢትዮጵያ ለም ብርሃን ትሆናለች እግዚአብሔር መርጦና ወዶ ለድንግል ለቅድስተ ቅዱሳን በሰማይም ንግስት በምድርም ንግስት ለሆነችው እናታችን ድንግል ማርያም እርስት አርጎ ሰጥቷታል ስለዚህ የበረከት አገር ናት የምህረት አገር ናት የደስታና የፈንጠዝያ ምድር ናት ጧትም ማታም እግዚአብሔርም ቅዱሳንም ሊቃነ መላእክትም ሁሉም የሚመሰገኑባት ምድር ናት ኢትዮጵያ ዓለም ገዢ ናት መረጠ እግዚአብሔር
እንዴት ይሆናል ይያሉ እምነት አልባ የሆኑ ሰዎች ይሄንን ሁሉ ሲተቹን ሰማለ እምነት ሳይኖርህ እንዴት ታየዋለ እምነት ከሌለ አታየው እንዴ እምነት ያለው ነው ሁሉም ወገኖቼ አለምነት እኮ ይሄ ሁሉ አይታይም ምንላችሁን ሁሉ እኮ ለማየት ማመን ያስፈልጋችኋል ቀጣፊዎችና አታላዮች እምነት የጎደላቸውን ሰዎች መስማት አይገባችሁም ልብስ ስለለበሱ ጥምጥም ስለተመጠሙ ቄስ ነኝ መምህር ነኝ ምናምን ነኝ ስላሉ አይደለም እኮ ሱማነሱ እምነቱን ሸጠው አፍርሰው ጨርሰዋል እኮ ወገኖቼ አሁን እኮ እምነቱ ያለችው በህዝብ ልብ ውስጥ እንጂ በእነሱ ጋር የለችም እኮ ለዚህ በልብህ ያዘው ሲል በልባችሁ ያዙት አሉ እንጂ እሰው ጋር ቄስ ጋር ጳጳስ ጋር ደራ አስቀምጥ እኮ አላለም እግዚአብሔር እምነትን እሱ ጋር ደራ አስቀምጥ አላለም እሱ ያለህ ብቻ ነው እንጂ የሚነገረው ሌላ ነገር የለም አላለም እኮ እግዚአብሔር እኔ ነኝ የምናገረው ነው የሚለው እግዚአብሔር እኔ ነኝ የምናገረው እኔ ነኝ መንገድና ህይወት እኔ ነኝ መንገድ ማሳይህ እኔ ነኝ የምመራ እግዚአብሔር መንፈስ ቅዱስ ነው እያንዳንዳችንን የሚመራ በእውነት ላይ ቆሞ በእውነት ካገለገሉ እግዚአብሔር ልክ ነው አገልጋዩ ባሪያው ያደርጋቸዋል ካላደረጉ ደግሞ በገዛ ራሳቸው ወድቀዋል ስለዚህ እግዚአብሔር የተሻሉትን እረኞች ያስነሳል በሌሎች እረኞች አማካኝነት ደግሞ ፈቃድና ሐሳቡን ተግባራዊ ያደርጋል ንስሐ ገብተው ራሳቸውን ከማስተካከል ይልቅ ሕዝቡንና ወገኖችን ሁሉ እያጠፉ ወደ ስተት ጎዳና እየወሰዱ እማይነካውን እሳት እየነኩ ለጥፋት ራሳቸውን እየዳረጉ ይገኛሉ ወገኖቼ የእግዚአብሔር ቤተሰቦች በየትኛውም ስፍራ የተሰማራችሁ ወገኖቻችን ልብ ልትሉ ይገባል ይህን ቃል ያነሳ ነው አለ ምክንያት አይደለም አሁንም ደግመን ደግሞ ሌላውን ቃል እናነሳለን ምዕራፍ 28 ኦሪት ዘዳግም እንዲህ ይለናል ከቁጥር 1 ጀምሮ ሙሉን ነው የምናየው እንዲህም ይሆናል የአምላክን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝሁህን ትእዛዙን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል የአምላክህንም የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል አንተ በከተማ ብሩክ ትሆናለህ በእርሻህም ብሩክ ትሆናለህ የወድ ፍሬ የምድርህም ፍሬ የከብትህም ፍሬ የላምህም ርቢ የበግህም ርቢ ብሩክ ይሆናል እንቅብህና ቡሃቃህ ብሩክ ይሆናል አንተም በመግባትህ ብሩክ ትሆናለህ በመውጣትህም ብሩክ ትሆናለህ እግዚአብሔርም በላይህ የሚቆሙትን ጠላቶችን በፊትህ የተመቱ ያደርጋቸዋል በአንድ መንገድ ይመጡብሃል በሰባትም መንገድ ከፊትህ ይሸሻሉ እግዚአብሔር በረከቱ በአንተ ላይ በኮተራ በእጅህም ሥራ ሁሉ እንዲወርድ ያዛል አምላክ እግዚአብሔር በሚሰጥህ ምድር ይባርክሃል የአምላክህን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱን ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል ልብ ብላችሁ አድምጡ ወገኖቼ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል የምድር አሕዛብም ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል ይሄ ነው ዋናው ነጥብ ወገኖች የምድር አሕዛብም ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል እግዚአብሔርም እርሷን ይሰጥ ዘንድ ለአባቶች በማለላቸው በምድርህ ላይ በሆድህ ፍሬ በከብትህ ፍሬ በእርሻህም ፍሬ እግዚአብሔር በጎነቱን በላይ ያበዛል እግዚአብሔርም ለምድርህ በወራቱ ዝናብ ይሰጥ ዘንድ የእጅህንም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል ለብዙ አሕዛብም ታበድራለህ አንተ ግን ከማንም አትበደርም ዛሬም ያዘዝሁን የአምላክን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም ዛሬም ካዘዝሁ ከእነዚህ ቃሎች ወደ ቀኝ ወደ ግራም ፈቀቅ ባትል ታመልካቸውም ዘንድ ሌሎችን አማልክት ባትከተል ልብ በሉ
ከአመልካቸውም ዘንድ ሌሎችን አማልክት ባትከተል። ዛሬ ከኢትዮጵያ ተዋህዶ ኦርቶዶክስ እምነት ውጪ ከዚች እግዚአብሔር ከወደዳት እምነት ውጪ ለሆናችሁ ከዚች እምነት ፈቅ ያላችሁ ሁሉ ባዕድ አምልኮ እንደምትከተሉ ሊገባችሁ ይገባል። በቃ ከእግዚአብሔር ፈቀቅ ያላችሁ ናችሁ። በቃ እግዚአብሔር በአሁኑ ጊዜ ከመጀመሪያው የሚያጸናው እስካሁንም እያጸና ያለው ተዋህዶ ኦርቶዶክስ እምነትን እንጂ ሌሎችን አይደለም። ካቶሊክን አይደለም፣ መናፍቅን አይደለም፣ እስላምን አይደለም፣ ሌሎችንም እነዚህ ተራታ ተራት እምነቶችንም አይደለም፣ ሁሉንም አይደለም። እዚህ በኢትዮጵያ ደግሞ በብልጠት የተተከለ ካቶሊኮች የተከሉት እምነት አለ። ያው ምናቀው ነው፣ ሁሉም ሰው ያቀዋል። ቅባት አለ፣ ጸጋ ይላሉ፣ ታድሶ ይላሉ። ይሄ ፈረንጅ ያመጣው በስልት ያስቀመጠው ካቶሊኮች ያሰረጹት እምነት ነው። ይሄ ሁሉ አያድንም፣ ይሄ ሁሉ አያስኬድም ወገኖቼ። ይሄ ሁሉ የጥፋት መንገድ ነው። ሌሎችን አማልክት መከተል ነው። በረከትን አይደለም የሚያመጣው። እግዚአብሔርን ማመን በአንዲቷ በአጸናት በተዋህዶ ኦርቶዶክስ እምነት ነው። እኛ ደግሞ ይህን ሁሉ ዝም ብለን አይደለም ያልነው፣ ስለ ተዋህዶ ምንነት፣ ስለ ኢትዮጵያ መመረጥ፣ ስለ ካቶሊኮች ምንነት፣ ስለ መናፍቆች ተግባር፣ ስለ እስላሞችም፣ ስለ ቅባትም፣ ስለ ጸቅም፣ ስለ ሁሉም ገልጸናል። በመልእክቶቻችን ላይ ያልገለጽናቸው ነገሮች የሉ መሆኖች። እዚህ ሁሉ የስህተት መንገዶች ናቸው። አንድ እውነት ነው ያለው በዓለም ላይ። በቃ እግዚአብሔር እኮ አንድ እውነት ነው የሚያስ አስር እውነት አልተከለም። በቃ አንድ እውነት ነው በዓለም ላይ ያስቀመጠው። እናመልከው ዘንድ የወደደውና የመረጠበት መንገድ አንድ ነው፣ ብዙ አይደለም። አንድና አንድ ናት፣ እሷም ተዋህዶ ኦርቶዶክስ እምነት ነው። በቃ ሌላ የለም። ዓለም ሁሉ ይህንን እምነት እያሳደደ ነው ያለው። ሁሉም ዓለም በሙሉ ተሰልፎ ተዋህዶ ኦርቶዶክስ እምነትን እያሳደደ ነው ያለው። ልብ ብላችሁ ወቁ። ካቶሊኩ እያሳደደን ነው፣ መናፍቁ እያሳደደን ነው፣ ሙስሊሙም እስላሙም እያሳደደ ነው። ሁሉም ይችን እምነት ለማጥፋት አገር አስተዳዳሪ የተባለ በሙሉ በመላ ዓለም ያለ በሙሉ እዚህ በኢትዮጵያም እዚህ በኢትዮጵያ ተዋህዶ ኦርቶዶክስን በማሳደድ ላይ ነው። የራሳችን ሰዎች የራሳችን እረኞች የተባሉት የቤተ ክርስቲያኗ መሪዎች፣ ካህኖች፣ አገልጋዮች በሙሉ ተዋህዶ እምነትን ራሷን እያሳደዱ ነው ያሉት። ተዋህዶ ኦርቶዶክስ እምነትን ለማጥፋት እየተጉ ነው ያሉት። ለማን ተቀጥረው? ለገዢዎች ተቀጥረው፣ ለአጥፊዎች ተገዝተው። ልብ በሉ። ተዋህዶ ኦርቶዶክስ እምነትን የማያሳድድ ኃይል የለም። መንግስታት ሁሉ ከዛ ከአውሮፓ ከቫቲካን ስትነሱ ካቶሊክ፣ ከአውሮፓ ስትነሱ መናፍቅ፣ ፕሮቴስታንቱ፣ የኤሽያው፣ የምኑ፣ የሁሉም ስለ እስላሙ ስትሉ ከዛ ከሳውዲ የሚነሳው ዛሬ የሳውዲ መንግስት፣ የአረብ ኤሚሬትስ መንግስት ለዚህ ላለው ገዢያችን አሁን እያጠፋ ላለው መንግስት ገንዘባቸውን ነዳጃቸውን ሁሉ እየሰጡ በርታ፣ ጨፍጭፍ፣ ግደል እያሉ የሚያሰማሩት ለምንድን ነው? እነ አሜሪካ፣ እነ እንግሊዝ፣ እነ አውሮፓ በቀኛ ዙር በእጃ ዙር በርታ፣ ይዞ፣ ጨፍጭፍ፣ ግደል እያሉ የሚያሰማሩት የሚያበረታቱት ለምንድን ነው? 17 ሀገሮች ኢትዮጵያን ከበው የጦር መርከብ አዘጋጅተው በቀይ ባህር ዙሪያ ላይ ሰፍረው አሉ። ለምንድን ነው? ማንን ለመውጋት ነው? ዙሪያችንን ከበው ያሉት የሁሉ የአማራ ሕዝብ ሲጨፈጨፍ አንዲት ቃል ያልተነፈሱ፣ ልብ በሉ፣ አንዲት ቃል በወለጋ በሐረር በደቡብ በየትም ሂዱ፣ እዛው ደግሞ በአማራው ባለበት ምድር ላይ ያ ሁሉ ሕዝብ ሲቀጠቀጥ ሲጨፈጨፍ ሲረግፍ አንዲት ቃል ያልተነፈሱ። በዓለም አሁን እንደ ድንቅ ይወራል። እረ ፍልስጤም አለቀ ይባላል። እረ ዩክሬን ውስጥ ሕዝብ አለቀ ይባላል። እረ እዛ ጋር እንዲህ ተፈጠረ። በቃ የዓለም ዜና ማሰራጫ ሁሉ ውታው ሌላ ነው።
تلك رس تدرقو سي ورا تسامع لاتشو إسرائيل النا يا فلست إموشي طور النا تاون بسامونو سنتز بنو تتفناق لو باقاتشو ودا ولت متوشي نو دزيز بتفناق لا سباتشي فلست إما لك عند شعرات متو إسرائيل زي قال لك إنيا أغير جن بول لك داكو غنوشي بول لك كامدركو باندك أنو كونو با شبيت ميالك نبرو سوستشي عراتشي مي چفت چفت نبرو عندي زينة ما سراج عايزك بم أراتا ويلكار اللهم بلو منا أغير يلم إنيا غا سيهون يتفق أدى كديانو إنسو أغير سيهون جن على من يانج أجال إنيا عند النموت يفرد حزبوش ناچو بامولو يا لمنس بسادوت بامولو تبي عند التالك عند التافع عند عجر عند تقتل يوصلوا ناتشو باعجر أчинيا لوجاجو تشمدغمو ينسو قد دافس عميوش ناتشو منم بالوت منم سمسوتوت ياونو أجندا وهنو عندون زر دغفو عندون رغمو ماتفات سلطنو هي أمريكان إنجليزي أكنا بروت سلطن لزي لب بلاشو لتادم توي قبال إغزيابيرن آل سماحي آلهز يقودال آهن لن يامو مياوات أو منغد إغزيابيرن مسمات بيچان إغزيابيرن كسمانغن إغزيابيرن نزي هولو عالم بمولو تباب ربنال النزين غن هولو ودا تبيان نتي كايرال إغزيابيرن انديت آرغون دم ميافرار رسات جو سوراسو ياكبتا قالونو قال كيدانونو إثيوبيا شنفات وطالج ينزي هلو يتعلات غورا هلو يفرسال قدي قالو يعلن هننو إني مازهن بتكتل إني كاززكو قال فكاك باتل إني ممكر مكر بسامانو يعلن إيهو يمكرنا چون يعلنو بزي زمن مكزيابير ميتان عقران مش مكران انداتل إيهو ينقرننو عصراس من تامت مولو نقرنهال زاري ميهو أهون بمش عرشات ينقرننو لهولو منو هنن يتناقرننو لكالي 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 عالال نمينيا لب بلا چو عدامتو بتكتل اكزيابيرن مكرون بالسما إخزاري الرأس يادر قالنجي جرات يادر قم هول قيزين بلا ينجي بتاچاتون ميه قالو كونو قالو كسنتشي زمن جمرو ينبرا قالونو جورواتشون كوركورونا سموت ونتن سمو يراس سميت يتم يادر سم إخزاري سيرا دانجي إخزاري رونتن مكتلنجي امتشاو بوتام يادر سه يراس سميت يراس فلاغوت بتبي توترا እንዲያረጋለው ብትል አይሰራም አያደርስም በተለይ ይሄ ዛሬ ማሳሰቢያችን የመጣው ለውነት ቆመናል ለምትሉት እግዚአብሔርም ለጊዜውም ቢሆን ብርታት ሰጥቷችሁ በዚሁ ጸንታችሁ ከገፋችሁ ደግሞ ባለድል እንድትሆኑ እግዚአብሔር ይመረጣችሁ በኢትዮጵያ ምድር ለነጻነት ትበቁ ዘንድ የተገፋውን ህዝብ ነጻ ታወጡ ዘንድ እግዚአብሔር እንዲረዳችሁ እግዚአብሔር ከፊታችሁ እንዲሆን መምረጥ ይገባችኋል በተለይ አሁን በፋኖነት የተደራጃችሁና ዛሬ በኢትዮጵያም ባበላው ዓለምም ርስ ይሆናችሁ ወገኖቼ የምመክራችሁ ምክር ልብ ብላችሁ አዳምጡ የገጠማችሁ ጠላት ትልቅ ጠላት ነው የገጠማችሁ ጠላት በውጭ ኃይሎች የሚደገፍ ነው عالم بمولون وميقزو انيان اتيبيان امنات هاتشين تواد ارتدوكس بناتن بيتالا جيغ ابزتو ميتالوت سندق وملكتواني قالكي دام ملك سلوانج راسو امناتو عشن نافي سلوانج ابزتو يتالال يهنس عنات تاقاي بودن نمو اهوني فانو يتبالو دمو انتشين بمولو يازنو ሰንደቋን ይወደደ ነው ለተገፋው እቺን እምነት ጨብጦ ለያዘው ለአማራው ህዝብ ነጻነት የቆመ ነው ደበበሉ ይሄንን ቺምባንዲራ መልክቱ አርጎ በልቡ ያሰረ ነው በእጁም ያሰረ ነው
ይሄንን ቃል አጠፋን ይሄን ቃል ተዋጋነው ነገ ቤታችንን ይወርሳል አገራችንን ይወርሳል ዓለምን ይወርሳል ብለው ነው የተሰለፉባችሁ ጣላቶቻችሁ እዚህ ያለው መንግስት ብቻ አይደለም ያለው መንግስት ያቆመው ደነገርኳችሁ ቀድም በውጪዎች በጀት ነው የቆሙት በውጪዎቹ ብር ድጋፍ ነው የቆሙት በመከር በእነሱ ምክር ነው የቆሙት ዓለም በዲያብሎስ ምክር ስለምትገዛ በእነሱ ነው የሚመከሩት ስለዚህ ለእናንተ ደግሞ መካሪያችሁ እግዚአብሔር ነው እግዚአብሔር መስማት አለባችሁ ይሄው እየመከርናችሁ ነው ያለነው ከባድም አይደለም እየመከርናችሁ ያለነው ምክር ቀላል ምክር ነው እግዚአብሔርን እመኑ ሰንደቋን ጨብጡ ኢትዮጵያዊነትን በልባችሁ ተከሉ እምነታችሁም ተዋህዶ ይሁን ቅን የዋህ ትሁት የሆነውንም ህዝብ ደግፉ ተቀፉት የግድ እንደናንተው መሪ ሆኖ ጠንካራ እምነት ባይኖርም እንኳን ደካማውንም መያዝ አለባችሁ ከውስጣችሁ የእምነት ጭቅጭቅን አስወግዱ ዛሬ የእምነት አጀንዳ ይዛችሁ የምትጓዙ ከሆነ የእምነት ፍጭትና ግጭት ታስነሳላችሁ እንጂ ነጻነትን አታመጡ ስለዚህ እምነትን በልብ መያዝ ነው እምነት በልብ ነው ምርጫ በልብ ነው እግዚአብሔርን አምኖ ተማምኖ መጓዝ ልብ ላይ መትከል አግባብ ነው አይ እግዚአብሔር አያዋጣኝም ኢትዮጵያዊነት አያዋጣኝም ምልክቱን መጨበጥም አያዋጣኝም ተዋህዶ እምነትም አልፈልግም ነገር ግን ለነጻነቱ ዋጋለሁ ምን አገባችሁ እናንተ ይዋጋ በእምነቱ ላይ ዳኛ አትሁኑ እናንተም ያመናችሁትን ይዛችሁ መጓዝ ነው እሱም ያመነውን ይዞ ይጓዝ እግዚአብሔር ዳኛ አለ አይደለም እንዴ የያዘው ያ የታመነበት የሐሰት ጎዳና ነገ ይጥለዋል እግዚአብሔር እኮ ከብርሃን ጋር ጨለማን አያነግስም ብርሃንን ነው የሚያነግሰው በራሱ ጉዞ በራሱ መንገድ ተሰናክሎ ይወድቃል ይሄ ምንም ሊያጠራጥራችሁ አይገባም ነገር ግን እግዚአብሔር ጉልበት እንዲሆናችሁ ኃይል እንዲሆናችሁ የጀመራችሁትን ፍጻሜ እንድታደርሱ ዛሬ በእናንተ ጉልበት እንዳልሆነ ሁሉ እየተከናወነ ያለው ልብ ልትሉ ይገባል በውስጣችሁ ብዙዎች ብዙዎች ቀና መልካም እግዚአብሔርን የሚፈሩ በእግዚአብሔር የሚታመኑ ለኢትዮጵያዊነታቸው ጥልቅ የሆነ ፍቅር ያላቸው ሰንደቋን እጅግ አብዝተው የሚወዱ ሕይወታቸውን ለዛ ሊገብሩ የወሰኑ ተዋህዶነትን በልባቸው የተከሉ እንደዚህ አብዝተው ብዙዎች በውስጣችሁ አሉ ስለነሱ ሲል እግዚአብሔር እናንተን ደግሞ እየደገፈ ይገኛል በራሳችን ጉልበት ነው ብላችሁ አትመኩ የእናንተ ጉልበት ከመታዩት የዓለም ጉልበት አይበልጥም ከእናንተ ጠመንጃ የበለጠ ኒኩለር የታጠቀ ታንክ የያዘ ጀት የያዘ መድፍ የያዘ ሚሳኤል የያዘ ብዙ አይነት መሳሪያዎችን የታጠቀ መንግስት ነው ከፊታችሁ ያለው ኒኩለር የታጠቀ ያለው ኒክ ባለ ኒኩለሮቹ ስለሚደግፉት ማለት ነው እናንተ ግን ምንድን ነው ያላችሁ አሮጌ ጠመንጃ ይዛችሁ አይደለም የተነሳችሁት በአሮጌ ጠመንጃ አይደለም ዛሬ ብዙ መሳሪያ እንድትጨብጡ ያደረጋችሁ እግዚአብሔር ነው ጀግና ከልቡ ይዘጋጃል ድል ሰጪ ግን እግዚአብሔር ነው ይላል ቃሉ ስለዚህ እናንተ ህዝባችን ከሚያልቅ ወገኖቻችን ከሚረግፉ እኛ እንሙት ብላችሁ ፊት ለፊት ወጣችሁ ተሰለፋችሁ ተዋጋችሁ እግዚአብሔር ድልን እየሰጣችሁ ነው ድላችሁ እንዲደመደም በውጤት በስኬት እንዲጠናቀቅ እግዚአብሔር የመከራችሁን ምክር አጽንታችሁ ይዛችሁ መቀጠል አሸናፊነታችሁ የምታረጋግጡት በዚህ ነው በውስጣችሁ
የሃይማኖ ግጭትን ለመፍጠር የሚታገሉትን መካሩ ገስጹ አስተምሩ ይሄ ሰዓቱ አይደለም እኛ ዛሬ የሃይማኖ ታጀንዳ የለንም ማንንም ለነጻነቱ ከኛ ጎን ቆሞ ኢትዮጵያን ለማዳን ቢሰለፍ አብረን መሰለፍ ነው ኢትዮጵያነትን ይወደደ አገሩን ይወደደ ባንዲራውን ይወደደን ለናቅፎ ይገባል በኋላ ላይ ጊዜ ሲያገኝ ሁሉ ነገር አይቶ መርምሩ አስተውሎ እግዚአብሔር በመከደው ሊሄድ በመከረው ሊሄድ ይችላል አይ ካለም ዳኝነቱ እግዚአብሔር ነው አሁን ግን አቃፊ ሆነን በውስጣችን ያለውን ቅራኔ አላግባብ የሚነሱ ቅራኔዎችን ትተን አስወግደን ባንድ ልብ ባንድ ሐሳብ ቆመን ኢትዮጵያን የማዳን ኢትዮጵያን ነጻ የማውጣት የሁሉ ነገር መነሻ የሆነውን የጥፋቱን መነሻ የሆነውን አማራውን ህዝባችንን ወገናችንን መታደግ ይህን ማድረግ ማለት ደግሞ እምነቱንም መታደግ ነው ቃል ኪዳኑንም መታደግ ማለት ነው የኢትዮጵያነትን መታደግ ማለት ነው የክብር ምልክታችን የቃል ኪዳን ምልክታችን ሰንደቋን መታደግ ማለት ነው ይሄ ነው እውነቱ ይህን ተሰነቃችሁ ባለድላችሁ አሁን ከምታዩት በላይ አሁን ከምትሰሙት በላይ ባለድል እየሆናችሁ ትሄዳላችሁ ነገር ግን ይህን ባታደርጉስ ጉዞአችሁ ይረዝማል እግዚአብሔር በውስጣችሁ ያሉትን ክፉዎች የሚያምሷችሁን ሳያጸዳ ለነጻነት አያመጣችሁ የእስራኤልን ህዝብ ታሪክ አሁን አነሳላችኋለሁ በኋላ ላይ ቀጥዬ ደግሞ አነሳላችኋለሁ የአርባ ቀኑ ጉዞ አርባ ዓመት ነው የፈጀባቸው እግዚአብሔርን ስለ ራሱ እግዚአብሔርን ስላልተማመኑበት በጉልበታቸው ስለተመኩ የቀደመውን የጥፋት ሕይወታቸውን ስለተመኙ አዞራቸው አርባ ዓመት ሙሉ ለነጻነት ትግል ከወጡት ውስጥ ጥቂቶች ብቻ ገቡ ወደ ዋናው ነጥብ ደረሱ የተቀሩት በበረሃ ቀሩ ይለናል ይሄ ከእምነት ጉድለት የሚመጣ ነው ወገኖቼ ጉልበታችሁ አይደለም ነጻ የሚያወጣችሁ እርግጥ ነው ጀግና ይዘጋጃል እውነትን ይሰንቃል በእውነት ይታመናል እግዚአብሔርን ይወዳል እምነቱን ይወዳል እግዚአብሔር የሰጠውን ቃል ኪዳን ደግሞ ያከብራል ባለድል ይሆናል ትናንት ምንም አልነበራችሁም ዛሬ በዓለም ሁሉ መነጋገሪያ ሆናችኋል በተለይ አሁን የፋኖ ኃይላት በዓለም ሁሉ መነጋገሪያ ሆናችኋል ማን ነው ሁሉ ጉልበት የሰጣችሁ የገበሬ ጦርን ጉልበት የሰጠው ማን ነው እግዚአብሔር የአብርሃሙ ስላሴ ከፊታችሁ እየሄዱ ያሉት ቅዱሳን ሊቃነ መላእክት ለእናንተ ጉልበት የሆኑት ለጠላት ደግሞ አስፈሪ እንድትሆኑ ያደረጓችሁ እነሱ ናቸው ይህንን ልብ ብላችሁ እንድታውቁ ያስፈልጋል ወገኖቼ ወደ ሌላኛው ካቆምንበት እንቀጥል ነገር ግን ይላል ያምላክህን ይላል ይወላችሁ የሚከተለውን ነው የምነግራችሁ ነገር ግን ያምላክህን የእግዚአብሔርን ቃል ባትሰማ ዛሬም ያዘዝሁን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጡብሃል ያገኙህማል አያችሁ በከተማ እርጉም ትሆናለህ በርሻም እርጉም ትሆናለህ እንቅብህና በኋቃህ እርጉም ይሆናል የወደ ፍሬ የምድርም ፍሬ የላምም ርቢ የበግህም ርቢ እርጉም ይሆናል አንተ በመግባትህ እርጉም ትሆናለህ በመውጣትም እርጉም ትሆናለህ እኔን ስለ ተውኸኝ ስለ ሥራ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን ሽሽትን ተግሣጽን ይሰድብሃል አያችሁ እግዚአብሔር ተወርሳት ዘንድ ከምትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጣብቅብሃል እግዚአብሔር በክሳት በንዳድም በጥብሳትም በትኩሳትም በድርቅም በዋግም ባረማሙም ይመታሃል እስክትጠፋም ድረስ ያሳድዱሃል በራስም ላይ ሰማይ ናስ ይሆንብሃል ከግርም በታች ምድሪቱ ብረት ትሆንብሃለች እግዚአብሔር የምድርን ዝናብ ትቢያና አፈር ያደርጋል እስክትጠፋ ድረስ ከሰማይ ይወርድብሃል አያችሁ እግዚአብሔር ከጠላቶች ፊት የተመታህ ያደርጋል
باند منگد توت عال باچوال بسبات منگد کنر سو تششال لمدرم منگستاتو لو دنگات ایتوانال ریسال سمای وفو چلو لمدرم ماراویت مبلی هونال یمی اسفر را چون میلم اگزابیر فوس بلیلو بگبس قسل بباچم بقاقوچم بچی فیم ایمتا حال اگزابیر ببدت بورنت بدنگات ایمتا حال بقترم گزه اوور بچ علمان دمیر مسمستر مسمسال منگدی هک انای هونم بزمن هلو یتچ انک تزرفم تونال یمی ادن هم یلم میست تاچ علم لیلا سو کرسو آگاری تنیال بیت سر علم اتک کمت بتم وانت تکلال کرسو اتبلا بری بفیتی تاردال کرسو اتبلا آیا که جه بگ دیوستدال ودان تم ایم ملسم بگه لطلات وچی تست تالچ یمی ادن هم اتا گنیم وندو چن ناسیتش لجو چی للیلا هز بیست ست تالو آینو چی یایلو هل گزیم سلن نرسو سی باکونو یال کالو بجم حیل منم مایگ گنیم یمدرن فری دکامنم ولو اما تاوک هزبی بلو آلو آنتا مولگ زی تچنک یت تگف فهم تون آلو ایه اونه تا دلم ایه اونه تا دلم مویو گنو چی زیبیر لطو هزبیه یت تکناوونه بتا دلم آو آینو چیم کمیو تیت تنسا عبد تون آلو اگزیبیر فوس بلی لو بکفو کسل گلبتن ناچنن که گرچ عماس کانات درسی ما تحال زیبیرم آنتم با آنتم لایه متانک سو نگوس آنتم ناباتو چی ودالا وقع چو اچو هزبیوس دهال بزی امنی لو چی نینچت نیدنگای امالک تتامل کال اگزیبیر بمی اگبا بحازا ماها کلولو دنگاتی مسالیم ترتم تونال حال هنم امارا میبال هزبیلم یه امارا مدفعتی اللبت هزبنو آل تبال کم باید ارتدوکس منت مدفعت اللبت آل تبالم زهری صندوقوان مایت بکتمون بگت ارون دایت تای آل تبالم ملکتو هلون دایت تای آل تبالم یه نگر آلو هنم یه اسکاونی زر زر کل مرگم باین حالایی هو بیتو پیام در حالایی هو جورون کرکرات دمت اجیگ زر و درشات آوت آله امبت آمی بالوال تکی ات سبس سبال و انت تکل آله تایب جوم ماله تل می بالوال کرسو منم مات سبس سمو یو انت اجونم مات تتتم یو ای رازاف باگر هلو یوان اللال و ایرانم ایراک فالنا زیتون ات کبم وندو چن ناسی تشت جو چو یو ولدو اللال بمرکو میدو اللونا لانتای ونو لهم زافن هلو یمدرنم فری کب کب بای ورسوال بانت مکاکلی آلا مسعتن یا بانت لای کف کفی لات یه نونگدی وگرنو چه آل آلم آنتا اگرو یا آنتا هونو اباتو چایتو چی اکانو تن ییتو پیام مدر که یتی متو ناچو زاری یه گزو تیانو تن سون تی ملسو لانتا لتو لگ دیل مسعتن یا بانت لای منی لات کف کفی لات آنتم زک زک تل آل ایه ارسو یا بد درال آنتا گن اتا بد دروم رسو راسی هونال انتم جیرات تونال آلوانکم موی آهون من نگراچو که زیابیری هونون کالو من نگراچو اینیا زیابیری از زند زنن کمن ناگر اندیت نتب کف اندلم اندیت نتب زک اندلم زاری لن مکراچو یفلگنو لزی منم منیا زیابیرم فرتن منو نورنجی سوم فرتن منو نورا دلنو منگستاتن منفرام مننم منفرام اوناتن گن بغلس انن ناگرالن لذی نو زاره اینیا بیتا سبوچ چهونو ایتو پیالن برام بیتا سبوچ بایی بوتا مصاد دادود اوناتن سلطا ناگرو نگگن اتت تارات روشن نافی اونو یوتا آنتم جرات تونا لی املاکم یک زیابیر انکال سلال سمماخ یونگدی یک زیابیر انکال سلال سمماخ یاززنم تزازون ناسراتون سلال تبک اسکت تفادرس نزی مرگومو چلو یور دوب بحال یا سادو مال یا گنیوم مال بانتم بلج لجیم لای لزل عالم لملکتنا لدنک یوهونا لو از کال تمال لسو درس لزل عالم آب رو یه دارلو بک لب بلا حد دانت هلو نابزو تو سلسط عملاکن اگزیابیرم بفصان نباسیت علام لکن من برابن نبتمات برا قطنتم هلو نم بماتعت اگزیابیر لملک ب لطلاتو چی تگزال له اسکیات افوم درس بانگتلا یبرت کمبر ایچ اینالو
እግዚአብሔር ቋንቋቸውን የማታውቁን ፊታቸው የደነደኑ ሽማግሌውንም የማያፍሩትን ጻኑን የማይምሩትን ህዝብ ንስር እንደሚበርር ከሩቅ አገር ከምድር ዳር ያመጣብሃል ዛሬ ለእናንተ ነው ይሄንን እየነገርኩ ያለሁት እናንተ ጋር የመጡትን ታቋጫላችሁ በቃ እንግዲህ የተቀረውን አስበ መድረስ ያንተ ፋንታ ነው አይኔ የማየው ስለሆነ ዛሬ የምትዋጋቸው ጠላቶች ሁሉ ከየት የመጡብህ ናቸው ይህንን አንተው ታውቀዋለህ እስክትጠፋ ድረስ የከብትን ፍሬ ምድርንም ፍሬ ይበላሉ አላብላልበሉ አልገበርክላቸውም እስክትጠፋ ድረስ የከብትን ፍሬ የምድርንም ፍሬ ይበላሉ እስኪያጠፉም ድረስ እህልን የወይን ጠጅ ዘይትንም የላምንም የበግን ርቢ አይተውልህም በአገሩ ሁሉ ያለ ትታመንባቸው የነበሩ የረዘሙ የጸኑም ቅጥሮች እስኪፈርሱ ድረስ በከተሞች ደጆች ሁሉ ከበው ያስጨንቁሃል አምላክም እግዚአብሔር በሰጠ ምድር ሁሉ በደጆች ሁሉ ከበው ያስጨንቁሃል ጠላቶችም ከበው ባስጨነቁ መከራ ባሳዩ ጊዜ አምላክ እግዚአብሔር የሚሰጥህን የወደን ፍሬ የወንዶችና የሴቶች ልጆችን ሥጋ ትበላለህ በአንተ ዘንድ የተለሳለሰና በቅምጥልነት ሁልጊዜ ይኖር የነበረ ሰው በወንድሙ አቅፎም በምትተኛ በሚስቱ በቀሩትም ልጆች ይቀናል በደጆች ሁሉ ውስጥ ጠላቶች ከበው ባስጨነቁና መከራ ባሳዩ ጊዜ ሌላ ነገር የቀረ የለምና ከሚበላው ለአንዱ አይሰጥም በአንተ ዘንድ ያለችው የተላሳለሰችና በቅምጥልነት ሁልጊዜ ትኖር የነበረችው ከልስላሴና ከቅምጥልነት የተነሳ የግር ጫማዋን በምድር ላይ ያላደረገችው ሴት አቅፋ በተኛችው ባለዋ በወንድና በሴት ልጇን በእግዚአብሔር መካከል በሚወጣው በእንግዴ ልጅ በምትወልዳቸውም ልጆች ትቀናለች በደጆችም ውስጥ ጠላቶች ከበው ባስጨነቁና መከራ ባሳዩ ጊዜ ሁሉን ስላጣች በስውር ትበላቸዋለች ይላል እዚህ ደረጃ ባደርስም ግን ወደዛ እየሄድክ ነው ያለኸው ልብ ብለህ አስተውል ካልተሳሳትክ ይህንን ታመልጣለህ ምክርን ከሰማ ከዚህ ሁሉ ጥፋት ትድናለህ በትቢት ከገፋህ ግን ይኸውልህ እነዚህ ሁሉ ይመጡብሃል ዛሬ አሳደድካቸው ጠላቶች ነገ ተመልሰው ይመጡብሃል ጉዞህ መሰናክል ይበዛበታል ጊዜው ይረዝምብሃል ምክሬ ለእናንተ ነው በዚህ መጽሐፍ የተጻፉትን የዚህ ነግ ቃሎች ሁሉ ታደርግ ዘንድ ባትጠብቅ ይህንንም አምላክ እግዚአብሔር የተባለውን የተመሰገነውንና የተፈራውን ስም ባትፈራ እግዚአብሔር መቅሰፍትን የዘረንም መቅሰፍት ብዙ ዘመንም የሚኖረውን ታላቅ መቅሰፍት ብዙ ዘመን የሚኖረውንም ክፉ ደዌ ያደርግብሃል የፈራኸውንም የግብፅ ደዌ ሁሉ እንደገና ያመጣብሃል ያጣብቅብህማል ደግሞም ይህ ሕግ ባለበት መጽሐፍ ውስጥ ያልተጻፈውን ደዌ ሁሉ መቅሰፍትም ሁሉ እስክትጠፋ ድረስ እግዚአብሔር ያመጣብሃል ያምላካችሁን የእግዚአብሔርን ቃል አልሰማችሁምና ከብዛታችሁ የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይቀራል እግዚአብሔር በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው ነበር እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል ለምን ስላልሰማችሁት ተወርሷትም ዘንድ ከምትገቡባት ምድር ትነቀላላችሁ ይህን ነው የምንነግራችሁ ወገኖቼ ምክራችንን ካልሰማችሁ ዛሬኛ የኢትዮጵያ ለምብራን ቤተሰቦች ከእግዚአብሔር የተሰጠንን ትእዛዝ እያደረስንላችሁ ነው ያለነው በዚህ ዘመን ከኛ ውጪ መልእክት በአግባቡ የሚመጣውንም ፍርድ የመዳኛውንም መንገድ እያመላከተ መሄጃውንም መንገድ እየነገረ ያለ የለም ቢኖር ደስ ባለን የለም ይነግራችሁ የለም ቤተ ክህነት ቤተ ክርስቲያን የጠላት መፈንጫ ሆናለች ህዝብን የሚያጠፉባት ህዝብን የመነገጃ ጣቢያ የእምነቱ ማፍረሻ ጣቢያ ራስዋ ተዋህዶ ኦርቶዶክስን ከውስጥ ሆነው እንደምስጥ የሚቦረቡሩባት አልፈው ተርፈው ደግሞ ህዝቡን ወደ ተሳሳተ አቅጣጫ የሚወስዱባት ሆናለች ይሄ ማንንም የሚከደው አይደለም እኛ መንግስ በይፋ ከሌና ከሌናቹ ብሎ አልተናገረንም እኛን በማሳደድ ላይ ያሉት እኛ ላይ ዘመቻ እንዲከፈት ያደረጉት ማንንም አይደለም ቤተ ክህነት ነው የዛሬ ቤተ ክህነት መሪዎች ናቸው አሁን መንግስት እኛን የሚያሳድድበት መንገዱ ዋናው ይከናወነ ያለው በቤተ ክህነት ውስጥ ሆኖ ነው
ሌላኛው መንግስት ማለት ነው ቤተ ክህነት። ስለዚህ እናንተ ዛሬ ለነጻነት የቆማችሁ ኃይላት ተከክለኛው መንገድ ይዛችሁ እንድትገፉ ከፈለጋችሁ ባጭር በድል ውጤታችሁ እንዲጠናቀቅ ከፈለጋችሁ ዛሬ ይሄው ከቃሉ ያነሳን ነው የነገርናችሁ ያለ ነው ምክርን ስሙ። ኢትዮጵያዊነትን አጽኑ፣ ሰንደቋን እመኑ። እግዚአብሔር የሚመክራችሁ ምክር ሁሉ አዳምጡ። የቃል ኪዳኑን ምልክት ሁሉ ተቀበሉት፣ መመሪያችሁ አድርጉት፣ ብርሃናችሁ ይሆናል። እግዚአብሔር ይባርካችኋል፣ በረከቱን ሁሉ ያዝላችኋል እንጂ ጠላትን ከፊታችሁ ያሳድድላችኋል እንጂ ጠላት በእናንተ ላይ አይሰለጥንም። ነገር ግን ይህም ባሰሙ ዛሬ የመጨረሻውን ምክር ምንሰጣችሁ ለዚህ ነው። አልበለዚያ ዙራችሁ ይበዛል። ከብዙ ጉዳት በኋላ ብትማሩ ምን ይጠቅማል? ከብዙ ጉዳት በኋላ ብታስተውሉ ምን ያገለግላል? ባጭር ከጥፋት መመለስ ይጠቅማል። ባጭር ሩቅ ሳትሄዱ ራሳችሁን ከክፉ አሰራር መመለስ አለባችሁ። ይህንን ነው እንግዲህ እግዚአብሔር እየመከረን ያለው። እግዚአብሔር በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈሳችሁም ደስ ይለዋል አለ። ተወርሷትም ዘንድ ከምትገቡባት ምድር ትነቀላላችሁ ነው የሚለው። እግዚአብሔር ከምድር ዳር እስከ ዳርቻዋ ድረስ ወዳሉ አሕዛብ ሁሉ ይበትንሃል። በዚያም አንተና አባቶች ያላወቃችኋቸውን ሌሎችን አማልክት እንጨትና ድንጋይን ታመልካለህ። በእነዚያም አሕዛብ መካከል እረፍት አታገኝም፣ ለእግርህ ጫማ ማረፊያ አይሆንህም። በዚያም እግዚአብሔር ተንቀጥቃጭ ልብ፣ ፈዛዛ ዐይን፣ ደካማም ነፍስ ያመጣብሃል። ነፍስም ታመነታለች፣ ሌሊትና ቀንም ትፈራለህ፣ በሕይወት አትታመንም። አንተ ስለ ፈራህበት ስለ ልብ ፍርሃት በዐይንም ስለምታየው አስተያየት ማለዳ መቼ ይመሻል ትላለህ፣ ማታም መቼ ይነጋል ትላለህ። ከእንግዲህ ወዲህ ተመልሰ አታያትም። ባልሁህ መንገድ እግዚአብሔር በመርከብ ወደ ግብፅ ይመልሰሃል። በዚያ ወንዶችና ሴቶች ባሕራዊዎች ትሆናቸው ዘንድ ለጠላቶቻችሁ ራሳችሁን ትሸጣላችሁ፣ የሚገዛችሁም አይገኝም። አልተሳደደም የኢትዮጵያ ሕዝብ፣ የአረብ አሽከር አልሆነም፣ አልተበተንም የኢትዮጵያ ሕዝብ። በመላ ዓለም አሁን ኢትዮጵያ ያልተሰደደበት አገር አለ? የለም ወገኖቼ። እንግዲህ ይህን ሁሉ ያነሳሁልህ አለ ምክንያት አይደለም። እዚህ ወቅት ላይ ስላለህ፣ እዚህ ሰዓት ላይ ስላለህ እግዚአብሔር የፍርድ ክንዋኔውን የጀመረ በመሆኑ ልብ ብለህ አስተውለህ እንድትጓዝ ለመምከር ብለን ነው። ለሦስት አካሎች ነው ማሳሰቢያችን ብለናል። በዋናነት ግን ዋናው ቅኝታችን ዛሬ በመላው ዓለምም በኢትዮጵያም ሕዝብ ዘንድ ርዕስ የሆነው የፋኖ እንቅስቃሴን ስለሆነ በየት አቅጣጫ ብትሄዱ ባለድል ትሆናላችሁ፣ በስህተት አሰራር ምን ምን ገጠማችሁ፣ ድሉስ በማን ምክንያት መጣ፣ ማን አመጣው፣ ማን አንቀሳቀሰህ፣ ማን ጉልበት ሆነህ፣ ማንስ ድል ሰጠህ፣ ይህን ሁሉ እንድትመረምሩ ነው። ይህን ሁሉ እንድታስተውሉ ነው ዛሬ እኛ ይህንን መልእክት የምናስተላልፍላችሁ። የኢትዮጵያ ዓለም ብርሃናዊ መንግሥት ወደደም ተጠላም፣ ማንም ሆነ ማንም ዓለም ቢንጫጫ፣ አሜሪካ በሉት፣ አውሮፓ በሉት፣ ኤሽያ በሉት፣ አረቡ አገር በሉት፣ ላቲኑም፣ ምኑም፣ አፍሪካውም ሁሉም ተሰብስቦ ቢጮ ወደ 8 ቢሊየን ሕዝብ የተጠጋ ሕዝብ ነው። ሁሉም ቢክድ አናቅም ብሎ አሁንም በጥፋቱ ቢገፋ ያልቃታል እንጂ የኢትዮጵያ ዓለም ብርሃን አሸንፎ መውጣቱ ግድ ነው። ይሄ የእግዚአብሔር ውሳኔ ነው። ኢትዮጵያ ወደ ከፍታዋ መውጣቷ ግድ ነው። አላምንም ያለ ስላላመነ በሜዳ ይቀራል። የእስራኤልን ሕዝብ የገጠመውን ምሳሌ እናንሳላችሁ። እስራኤላውያን በዘመናቸው ካዩት ድንቅ ነገር አንዱ ከፈርዖን አገዛዝ ነፃ የወጡበት መንገድ ነው። እግዚአብሔር አስቀድሞ ሊያደርግ ያሰበውን ለእስራኤላውያን አባቶች ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ ቀድሞ ተናግሮ ነበር። የሰሙት ሰሙ፣ ያልሰሙትም አልሰሙ። ይሁን እንጂ እግዚአብሔር ቃሉን የሚረሳ አምላክ፣ የገባውን ቃል የሚተው አምላክ አደለም። አንዴ ካፉ ወጣ ያ ቃል ኪዳን ነው፣
يفلغ نجر بيهون ياتي قالو تفصع ميتون عالج يتناجر كوت قالي كم يود كيلك سماينا مدر بيالفو يقلال نيالو اغزابير لب بلاچو استول لك زاري سننغراچو كتقيتوش بستقر اندما تسموت مالتم ياني مال سموم نبر اسرائيلاويان منجو كتقيتوش بستقر بزوچ عامنوم نبر يمنت دهاوچ نبرو اغزابير گن قالو نونا يگباون قال كيدان عمنوم علامنوم መከራቸው እጅግ ስለበዛ ስለ ጥቂቶች ታማኞቹ ሲል ያንን የገባውን ቃል ይፈጽማል። በታላቅ ባርነት ውስጥ የወደቁት እስራኤላውያን ልጅ ሲወልዱ ወንድ ከሆነ ይገደላል። የግብጻውያን ግፍ ደሞ ወሰን የሌለው ነበር ወገኖቼ። የሸክላ መስሪያ ጭቃ ሲያቦኩ ልጅ ቢወለድ ከጭቃው ጋር እንዲረገጥ የሚያደርጉ ጨካኝ የግብጽ ህዝቦች ገዥዎቻቸው ነበሩ። እግዚአብሔር በቃ ሲል ሙሴንና ኢያሱን አስነስቶ ላከ። ህዝቦቹን ነጻ እንዲያወጡ በፈርዖን ደጅ ተገኙት። ሙሴና ኢያሱ አሮን ህዝቤን ልቀቅ የሚለውን አምላካዊ ትእዛዝ አቀረቡለት። ለማ ለፈርዖን 400 ዓመት ነው የተረገጡት ወገኖቼ እስራኤላውያን የተፈጩት የተቆሉት። እግዚአብሔር በቃ ነጻ ሊያወጣቸው ፈለገ። ከዛን ነዚህን ባሮቹን ላከ። ዛሬኛም سنናገር ትንቁናላችሁ አትሰሙንም። ግን ያው መታዩት ነው ባለም ላይ የኢትዮጵያ ዓለም ብርሃን መልእክታት ላይ ያልተገለጸ ነገር ነው እየተከናወነ ያለው የተገለጸው ነው እየተፈጸመ ያለው። ህዝባችን ልቀቅ ነጻ ይውጡበት ተወን ብለው ገቡና ፊት ለፊት ነው የነገሩት ሙሴ ኢያሱም አሮንም እንደዚሁ። ልብ በሉ ዛሬ በኢትዮጵያን ህዝብ ልቀቁ ተዋህዶ ኦርቶዶክስን አትንኩ እምነታችንን አትንኩ ህዝባችንን አትንኩ ኢትዮጵያን ልቀቁልን ነጻ እንውጣበት በመንትራችን በሰላም እንኖርበት። ማን ሰማን? ማንም የሰማን የለም። ዓለም በሙሉ ተሰብስቦ እናጠፋቸዋለን ይያለ ይው የዘመተ ነው የሚታዩት። የኛ መከራ 700 ዓመት ነው የፈጀው። ወደድም ጠላንም ታሪኩም ወደ ኋላ ማየት ትችላላችሁ። የእስራኤላውያን መከራ 400 ዓመት እንደሆነ ሁሉ የኛ ደግሞ ኢትዮጵያን መከራ 700 ዓመት ሙሉ ተከናውኗል። ዛሬ መጨረሻው ጫፍ ላይ ስለሆነን ነው እንጂ አባቶቻችን አያጥቅም ነውያቶቻችን እየተፈጩ እየተቆሉ እየታረዱ እየተሳደዱ ያየመጣ ሲያሳድዳቸው ያየመጣ ሲገላቸው ሲታገሉ ሲወጡ ሲወርዱ ነው የኖሩት። ዝም ብሎ አይደለም ይሄ እምነት የመጣው። የአባቶቻችን እምነት ብዙ ዋጋ ተከፍሎበት ነው የመጣው። ኢትዮጵያዊነት ብዙ ዋጋ ተከፍሎበት ነው የመጣው። ሰንደቋ ብዙ ዋጋ ተከፍሎበት ነው የመጣው። ልቀቅ ህዝቤን አለ። አሁን እግዚአብሔር አሁን በዚህ በመጨረሻ ሰዓት ላይ በቃ ልቀቅ ህዝቤን በቃ ኢትዮጵያ የበላይ እንጂ በታች አትሆንም ወስኛለሁ። ሂዱ ከዚህ ውጡ ከህዝቤ መሃል አለ እግዚአብሔር። በቃ ይሄው ነገር ነው በእኛ እንደበት ይሄው ተላለፈላችሁ። ልቀቅ ህዝቤን በቃ ወደ ከፍተዋ ነው የምትወጣው ኢትዮጵያ። ሰንደቋን ባለም ላይ ከፍ ነው የሚለው። ተዋህዶ ኦርቶዶክስ ዓለምን ሁሉ ትገዛለች ብርሃን ሆና ትመራለች። እኔ ወስኛለሁ እኔ አጽንቼዋለሁ እኔ ፈርጄዋለሁ። ህዝቤን የምትዋጋ ሁሉ ትጠፋለህ። ህዝቤን የምታሳድድ ሁሉ ትጠፋለህ። አንዳችም አታመልጥም። ነሱን ባሳደድኩ ቁጥር ወገኖቼን ህዝቦቼን ባሳደድኩ ቁጥር አንተን ነው እኔ መልሼ ማጠፋህ። በቃ ይኸው ልክ እንደ ሙሴና እንደ ኢያሱ ይኸው እየተናገርን ነው። አልሰማችሁንም አትሰሙንም። ፈርዖን ባለመስማቱ ምን ገጠመው? ከአስር በላይ መቅሰፍቶች በአገሪቱ ላይ ወረዱበት። አልሰማም። ትዕቢተኛ ነው። አልሰማም አለ። አለቅም አለ። አብረውትም ያሉት አለቃና ምንዝሮች ሁሉ እንደዚሁ የምን ደግሞ መስማት ነው? አንለቅም ባሮቻችንን። ካህናቶችም አሉት። ይሄ የጣዖት ማምለኪያ ጣዖት አላቸው። የሱ ካህናቶች አሉ በቤተ መንግስት የነገሱ። በቃ መንግስትና
ካህናቶቹ አንድ ሆነው ነው የሚንቀሳቀሱት ያ የጣዖት አገልጋዮች ማለት ናቸው እነዛ እና ያ ሁሉ መቅሰፍት ሲወርድ እነሱም በድግምትና በመተሃት ብዙ ታምር ይሰሩ ነበር ብዙ ነገር ያረጉ ነበር ግን የፈርዖንም ልብ ደንድኖ አለቅም ይያለ ብዙ መቅሰፍት በግብጽ ህዝብ ላይ ወረደ መጨረሻ ግን እግዚአብሔር ሞትን አነገሰ ሁሉም ላይ ባጭሩ ላስተውሳችሁ ብየን የመጨረሻ ምቱን ሲያመጣባቸው ሁሉም የግብጽ ቤት ላይ ሁሉም የግብጽ ህዝብ ላይ ሞት ነገሰ የእስራኤላውያን ቤት በእግዚአብሔር ተከበበ በመረት ተጠበቀ በግብጽ ምድር ግን ሞት ነገሰ በማላይ በግብጽ በኩራት በከብቶቻቸው በእንስሶቻቸው በልጆቻቸው ላይ በኩር የሆነ ሁሉ በሞት እንዲመታ እግዚአብሔር ወሰነ ብዙ ግብጻውያን አለቁ ጨለማ ነገሰባቸው ያኔ ለቀቀ ፈርዖን በቃ ሂዱ ውጡልኛል አያችሁ ውጡልኝ እንደዚህ መሆኑን እኔ አላወኩም ደዚህ ነው እንዴ ልቀቁልኝ በቃ ውጡልኝ ህዝቤን ልቀቁ ብሎ እግዚአብሔር ባዘዘው መሰረት ሳይወድ በግድ ህዝቡን ለቀቀ ሄዱ ምርኮ ሰብስበው ያገኙትን ሁሉ ይዘው ወደ ቀይ ባህር ዳርቻ ሄዱ እዛ ሲደርሱ ባህር ከፊታቸው አለ መሻገር አይችሉም አዳር እዛው አደረጉ እዛው ባህሩ ዳርቻ ላይ ቁጭ አሉ አሁን መልሶ ደሞ ፈርዖን አሁንም በትዕቢት ተነሳና ተመልሶ ጦሩን ሰብስቦ በሙሉ ያለውን ጦር ሰብስቦ ሊያጠፋቸው ተከትሎ ዘመተ ሲያይ ባህር ዳርቻ ላይ ነው ያሉት ሲመለከት ተሰብስቦ ቁጭ ብለዋል ባህሩም አላሳልፍ ብሏቸዋል ባህር ነው አይ የእግዚአብሔር ህዝብ ነኝ የሚለው ይሄ ህዝብ የእግዚአብሔር ጀነራል የተባለው ሙሴ ደካውነትም ደካማ ጀነራል ነው ያለ አፌዘ ፈርዖን ልብ በሉ ከዛ አጠገባቸው ልክ ሲደርስ እግዚአብሔር እሳቱን በመሃል አመጣና ተከለ የእሳት ማዕበል አመጣና አቆመ ደነገጠ ፈርዖን ቲ ሁነት ይሄ ምንድነው ቆዩ እስቲ ይሄ እሳት እስኪ ምንነቱ እስኪ ላይ ቆዩ አለና ጦሩን አስቆመ እሳቱ አላሳልፋለው ከዛሳ ሙሴ በያዘው በትር ባህሩን ከፈለ መታው ባህሩን አለው እግዚአብሔር ሲመታው ባህሩ ተከፈለ ኢያሱ ህዝቡን እየመራ በሉ ቀጥሉ አለ ያንን የቀይ ባህሩ መሃል ሰንጥቀው አለፉ ይሄ ዛሬ ለዚህ ትውልድ ብትነግሩት ተረት ነው እኛም ሀገር ብትነግሯቸው ተረት ነው አያምኑም ይሄንን አይቀበሉም ይሄ ውሸት ነው ይሄ እንዲህ ነው ነው የሚሏችሁ እግዚአብሔር ግን ይሄንን በሩቅ አይደለም በእስራኤል ታሪክ ውስጥ የሰራው ተግባር ከግብጽ ምድር በባርነት የነበሩ እስራኤላውያን ያን ሁሉ በረሃ አቋርጠው እስራኤል ምድር ከነአን ምድር የገቡት ቀይ ባህርን አቋርጠው ነው የሄዱት ዛሬ እስራኤላውያንም ቀይ ባህርን አልፈው ያሉት እስራኤል ምድር ላይ ነው ልጆቻቸው ያሉት አሁን እዛ ነው ግብጽ ያለችው አፍሪካ ውስጥ ነው ከቀይ ባህር ወዲህ ነው ያለችው እና ይሄ አልተከናወነም ብሎ ለሚክደው እናዝናለን የሆነ ሆኖ ተከፈለ እስራኤላውያን ተሻገሩ ደፋሩ አይኑ የተጋረደበት በትቢት የተወጠረው ፈርዖን ምን አለ በላንተም ግባና ይሄንን ደካማ ጀነራል ሙሴ የሚባለውን ከነ ህይወቱ አምጣልኝ የተቀረውን ጨፍጭፉት ይሄ ምን ዝም ብሎ ደካማ ህዝብ ነው ምን እናድርግ በራሱ ለመታረድ ይወሰነ ስለሆነ በሉት ምናምን ይልና ትዛዝ ይሰጣል ሞለጭ ብሎ የእስራኤላውያን ወጥተው ከባህሩ ተሻግረው ሜዳ ላይ ሰፈሩ ይሄ ተከትሎ ባህር ገባ ሰራዊቱ በሙሉ ገባ ከፈርዖን በስተቀር ባህሩን ሙሴ በትሩን ሲያነሳ መልሶ ያ ባህር ተከደነ የፈርዖን ሰራዊት ላንዴና ለሁሌም ተደመደመ ፈርዖን ቆሞ ምን አለ ጉድ ነው ጉድ ነው ጉድ ነው አለ እውነትም የሙሴ አምላክ አምላክ ነው አለ እውነትም የሙሴ አምላክ አምላክ ነው ከሃዲው ፈርዖን ትቢተኛው ፈርዖን ይሄንን አመነ እንግዲህ ወገኖቼ ዛሬ ምን ነግራችሁ ይሄንን ነው የኢትዮጵያ ህዝብ ነጻ ይወጣል ምንም ጥያቄና መልስ የለው
እግዚአብሔር በራሱ ኃይል ነጻ ያወጣዋል። ባስነሳቸውም ኃይል ይሁኑ በሌሎች በሚጨምራቸው ምን ብቻ እግዚአብሔር በወደደው እግዚአብሔር ሕዝቦቹን ነጻ ያወጣል። የማይቀር እውነት ነው። እግዚአብሔር በግንባር ቀደምትነት ያቆማቸው ደግሞ ዛሬ ለእናንተ መልእክት እያደረስን ያለ ነው። አብረን እንሻገራለን፣ ወደፊት እንታያያለን። ሕዝቦቻችን በእግዚአብሔር የሚታመኑ ሕዝቦቻችንም ይሻገራሉ። ስላሳደዳችሁ፣ ስለናቃችሁ፣ ስለጠላችሁ አይደለም። እግዚአብሔር ያሻግራል። ልብ ብላችሁ አዳምጡ። የናቁት ያቃለሉት የፈርዖን ሰራዊቶች ባህር ነው የበላቸው። ውርደታቸውን ነው የተከናነቡት። እና እምነት ከሌለ እግዚአብሔርን ካልተማመንን የሚጠብቀን ይሄ ነው። የመጣው እሳት፣ የመጣው ጎርፍ፣ የመጣው አደጋ እግዚአብሔርን በማይተማመነው ሕዝብ ላይ ሁሉ ያርፋል። አልሰማምና ምክርን አላዳመጠምና ሁሉም ያልቃል። ዛሬም የምታዩት እውነት ይሄ ነው። በቃ ፈርዖን ማለት በዓለም ላይ የቆመው የዲያብሎስ ኃይል ነው። ዛሬ እናንተ የምታዩት ብዙዎቻችሁ የምታዩት የሚገዛችሁን መንግሥት ብቻ ነው። አይደለም፣ ከሚገዛችሁ መንግሥት በስተጀርባ ያሉትን ኃይላት ሁሉ ማየት አለባችሁ። የዲያብሎስ ኃይል በዛ ሁሉ ውስጥ ስላለ ወገኖች፣ የኢትዮጵያ የተኛ ሕዝቦች፣ የተገፋው፣ የተጠላው፣ የሚሳደደው በሁሉም ነገር ይጎዳ ዘንድ የተፈረደበት ሕዝብ የኢትዮጵያ ሕዝብ በተለይም ዛሬ በከፍተኛ ደረጃ ጠላት ያጠፋው ዘንድ በብርቱ እየደከመ ያለበት የአማራው ሕዝብ እሱም ጨብጦ የያዘው የተዋህዶ ኦርቶዶክስ እምነት እንዲሁም ኢትዮጵያዊነትን በጣም የሚወዱና በየዋህነታቸው በቅንነታቸው አገራቸውን ወደውና አክብረው የሚኖሩ ሕዝቦች ያሉባት የዋህ ትሑት ቅን ሕዝብ ያለበትን አገር ለማጥፋት እየተደከመ ይገኛል። ዛሬ በስውር አይደለም የሚሰሩት፣ በግልጽ ሆኗል። የኃይል አስተላለፋቸውም ስታዩት በግልጽ ነው፣ ድብቅም አይደለም። ሁሉንም በግልጽ አውጥተውታል። የእኛ መንግሥት ብዙ መክረነዋል፣ የቀደሙትንም መክረናል፣ የአሁኖቹንም መክረናል። አካሄዳችሁ የጥፋት አካሄድ ነው። እያገለገላችሁ ያላችሁት ዲያብሎስን ነው። የምታገለግሉት ለአጥፊዎች በዓለም ላይ ጉልበትና ኃይል ይዘው ለቆሙት ለታላላቆቹ የስውር መንግሥታት፣ የዲያብሎስ መንግሥታት፣ ለእነሱ ፈቃድ ነው የቆማችሁት። ታረሙ፣ አስተካክሉ። ኢትዮጵያን በዚህ መልክ እናንተ ልትታስተዳድሯት አትችሉም። ኢትዮጵያ ሀገረ እግዚአብሔር ናት። ኢትዮጵያ ርስተ ድንግል ናት። ኢትዮጵያ ቃል ኪዳን ያላት አባቶቻችን በብዙ የደከሙባት አገር ናት። ኢትዮጵያ ባለ ታሪክ አገር ናት። ይህን ለማስተዳደር ኢትዮጵያዊነትን በትክክል መሆን ያስፈልጋል። ይሄ ሳይኖራችሁ፣ ይሄ ሳሰንቁ፣ በዘረኝነት በጭፍን ጥላቻ ከተዋህዶ ኦርቶዶክስ እምነት ውጭ የሆነ ደግሞ የተለያየ እምነትን በማንገስ የበላይ ለማድረግ በመጣር ግጭት የብሔርን በመፍጠር የሃይማኖትንም ግጭት በመስበክ አገሪቱን ልትገዟት አትችሉም። ትጠፋላችሁ፣ እግዚአብሔርን ታስቆጣላችሁ ብለን በተደጋጋሚ መከርን፣ ዘከርን። ወገኖቼ ያልመከርነው ያላደረግነው ጥረት የለም። 10 መልእክቶች ተላልፈዋል ከእግዚአብሔር የመነጩ
ማንንም ሊሰማቸው አልወደደም ከጥቂቶች በስተቀር ብዙ ትምርቶች ተሰጥቷል ብዙ መግለጫዎች ወጥተዋል እነዚህ ሁሉ ቅኝታቸው የእግዚአብሔርን ፈቃድ ለህዝብ ሁሉ ለአዳም ዘር በሙሉ ለከሌ ለከሌ ሳይባል ለማድረስ ነው የሁሉ ተደርጓል ወገኖቻችን ነገር ግን ሊሰሙ አልወደዱ በጥፋታቸው ገፉ የሚነዳቸው ክፉ መንፈስ ስለሆነ ይኸው ዛሬ እንደምታዩት ክፉ ሥራን እየሠሩ እዚህ ደርሰዋል የእኛ መንግሥትም የእነሱ መሣሪያ ሆኖ በገዛ ሕዝቡ ላይ ዘምቶ የከፋ ጉዳትና ጥፋት እየደረሰ ይገኛል ከእግዚአብሔር የሚጣሉ ይደቃሉ ይላል ቃሉ ከእግዚአብሔር ተጣልቶ የሚያሸንፍ ምንም አይነት ምድራዊ ኃይል የለም ይህም መንግሥት ከእግዚአብሔር ጋር እየታገለ ነው የሚገኘው እግዚአብሔር ደግሞ ፍርዱን ይኸው እያመጣው ነው። ይሄ የምናየው የእግዚአብሔር እርምጃ እንቀለብሳለን ብለው የውጭ ኃይላት የእንግሊዝ፣ የአሜሪካ መንግሥት፣ የአረብ መንግሥታት፣ የቻይናውም፣ የሌሎቹም በሙሉ በስውር ይህም መንግሥት እንዳይወድቅ በታላቅ ጥረት ላይ ይገኛሉ። በአንድ ምሳሌ ብቻ እናንሳ። የአረብ ኤሚሬትስ የሚባል አገር ከአምስት ቢሊዮን ያላነሰ ዶላር ለዚህ መንግሥት አለምንም ምንም ብድርም አይደለም ምንም አይደል እንዲሁ በስጦታ ሰጥቷል። ገና ስልጣን ሲይዝ ይሄ መንግሥት 3 ቢሊዮን ዶላር ነው የሰጠው። ከዛ ወዲህ በተከታታይ አሁንም እየሰጠ ይገኛል። ለምን? ምን ዓላማ ስላለው ነው? ይህን ደግሞ የዩናይትድ አረብ ኤሚሬትሶች ይህንን ይፈጽመው እንጂ ይሄ ሀገር ይፈጽመው እንጂ የነ ሳውዲም ድጋፍ የሌሎችም አረብ ሀገሮች ድጋፍ ይታከለበት ነው። የታጠቁት መሳሪያ በሙሉ መታያቸው ለምሳሌ የሚመጡት በአብዛኛው ከነዚሁ ሀገሮች ነው። ከቱርክ መንግሥት፣ ከተለያዩ አረብ መንግሥታት እንደልባቸው መሳሪያ የሚያገኙት። ይህ ሁሉ ለምንድን ነው የተሰለፈው? የኢትዮጵያን ሕዝብ ኢትዮጵያዊነትን ያነገሰውን ሕዝብ ለማጥፋት። በቃ ሌላ ምንም ዓላማ የላቸው። እንደ አንድ ልብ ሆነው ነው የተነሱትና የዘመቱት። የገጠመን ጠላት ልክ መንግሥት ብቻ ነው ብላችሁ የምታስቡ ካላችሁ ተሳስታችኋል። ትልቅ ስህተት ውስጥ ነው ያላችሁ። ታረሙ። በአሁኑ ጊዜ በአገሪቱ ከፍተኛውን ኃላፊነት ተሸክማችሁ የምትንቀሳቀሱ ከዚህ መንግሥት ጋር ውጊያ ውስጥ የገባችሁ የነጻነት ኃይል የሆናችሁን ፋኖዎችም ይህም በውል መረዳት አለባችሁ። ዛሬ ስላሸነፋችሁ ወይም እያሸነፋችሁ ስላለ ሳይሆን ነገ ምንድን ነው የሚጠብቀን ብላችሁ ማስተዋል አለባችሁ። እግዚአብሔርን ተስፋ ካረጋችሁ፣ በእግዚአብሔር የምትተማመኑ ከሆነ በኢትዮጵያዊነታችሁ መጽናት፣ የኢትዮጵያን ክብር በልባችሁ መትከል፣ ሰንደቋን ከፍ አርጋችሁ መያዝ፣ በልባችሁ ማመን መውደድ፣ ነገ ዓለምን የምትገዛ እምነት ናትና ተዋህዶ ኦርቶዶክስን መቀበሉ፣ እንዲሁም ደግሞ አልፎ ተርፎ ደግሞ ከሁሉ በላይ የሆነው አራቱን ቃል ኪዳን የጨበጠውን እግዚአብሔር ያስጨበጠንን ቃል ስንቃችሁ ብታደርጉ፣ ይኸውም ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር መሆኗን፣ ኢትዮጵያ ርስተ ድንግል መሆኗን፣ ኢትዮጵያ የዓለም ብርሃን መሆኗን፣ ኢትዮጵያ የዓለም ገዢ መሆኗን። እናንተ ይህን ከተቀበላችሁ ነገ የዓለም ሁሉ ብርሃን የማትሆኑበት ምን ምክንያት አለ? እግዚአብሔር በሚመሠርተው ብርሃናዊ መንግሥት ውስጥ ታቅፋችሁና ተወዳችሁ ተከብራችሁ፣ ሰራዊትም በሰራዊትነቱ አስተዳዳሪም በአስተዳዳሪነቱ
اگزابیر بمدبر لسفره هلو هونو کابرو ایتوپیا آلمن چهت رچ ارگاه متگذاب بسات یمتال زاری بمندروست بایمنو کمالی یبلاچو بسونتاچو یه کوششاچو بایبراو یه تنگلاتاچو یه کسلاچو یه تراباچو یه تتماچو سلی ایتوپیا هزب سلا بتلی تو آدور تدوکس من اتن سلا زلو یه سامینو کفل از باچن سلا ماراو ستلو راس آچون اصل فاچی سات آچو بیت که آچون تات آچو لجوج میستو چه آچون تات آچو و تا تو چه میوده فی تصف آچون ولو تات آچو و گنی بلتال امنتی تبلتالی سندکی بلتال رنگوادی بچه کیو و گنی یالک اکوچ بیالایم وگنی کلیل نیل لهم، امنیت کلیل چنیل لهم، ایتی پنهت کلیل نیل لهم، امنیت ترک تو، زهیر تنکو، اینه آل نورم بلاتشو، بعضی کورت آچو هت آچو وگنو چاچن، تلک مسوات النت نویه کفلا چرلاچوت، هم بلو یهت آن زهیر ندید بلو نمی اصل فهم میشاد. زیبی راسال لفای سطح کافی تا چوهانو یمارا چوال کافی تا چوهانو ود اوناتو یمارا چوال ود دلوی درس آچوال بهتر نشاقم تنست آچو زاریت لگول بهتی سطح آچومانو زیبی هرنو کنن تجیک به میبلت تد که در جون به گول بهتی تمام منون میسایل جت تان کلیت شکمون هایل بک اللالو اند تراتو اند تاشن فی اجازه چی اخیر ایلان لزوم سریان من اند تاگنیاره گو چو اخیر نو عالم هلو نی جنگتی هونو بک اخیر ایلان تلانت درآشی لیلون هز علک اک بک اکم در تفتوال ابکتوال چرسانو علت بلو عمران هز یه دم دمون ابرو ملا هون متسمه چو آمریکا اروپا هلو بدنگات ایجادیالو تی کیت متایه عیل کیت متایه حزب تفتوال لال تواند مندی ده باگر رو که اون آللو بلند کم نیام نامناو تقریون نه اورومونینچی نزی کیت نیمت تو یه تبالا چو اسکم گرمندی در رسید رگاچوت بنان تقل بات عدلم تجمینم من اگرچو بنان تقل بات عدلم گلبتم حیلم ماس فراتم ماس دنگتنم ویست آچو اگزیابیرن یا ابراهام مسلاسین آکبروت سمون کف کف آدرگو یاد داداتن باندیرا یاد داداتن ایتیوپیانو دادو توهاد ارتدوکس منتن انگسو لیلاو ناتفوالالنم منم ماینت منتی کتالیتی پینتن کود داده صندوق آن کود داده، به سلام منور آن کود داده، یام وگنا چونو، زهیر نگ استم رو ملکی ازی زوال راسو، زهیر لبناون نکتو و داوناتی ماروال، باست آچو، کتلهایی من تیالا چولی نوری چلالو، مسلملی نوری چلال، گنا گرون میادنو، تپ اینتن میادنو، صندوق آن میادنو. گری گودلو توی توهاد وله مهونونو اسون راسو هلینو امزازنو اگزیابیر بمیاس ردو بمیر ردو کتر ردو حالا منگدون راسو لیستقاق کلی چلال یعنن لگزیابیر انتوال انیا انتن دیهون بلن انن دانیم ایه یک فوچ اصرار سلخونه همالتی لزی وگنو چه مکراچن هینو ماستوالی نوراچو بات ابا باچو هدللم من نه با گلبت آچون دات مکو گلبت یک زهیر ملا ایفان نو اولات با ملو هن لب بلا چون دت آدم تو اما کراچو هلو یک زهیرم فرو یک زهیر یود دادون آدرگو سویا کبرون آکبرو باهونو گزی عالم بمولو بسور بنان تلای
ያዘመተውን ኃይል ነገ እናንተ ወደ ዋናው ግባችሁ ስትደርሱ መልኩን ቀይሮ ደሞ እናንተ ሊዋጋ ይመጣል በኢኮኖሚ ሊዋጋ ይመጣል ረፍት እንድታጡ ሊያደርጋችሁ ይችላል የተለያየ እንቅስቃሴዎችን ሊፈጥርና ሊያውክ ብዙ ጥፋትም ለማድረስ ሊያሴር ይችላል ካሁኑ እቅዱ ወደ ሌላኛው እቅዱ ደሞ ሊዞር ይችላል ያ ሁሉ ግን ለተቋቋሙ የምትችሉት እግዚአብሔር በወሰነው መንገድ ስትሄዱ ነው የእስራኤል ህዝብ ከተሻገረ በኋላ ቀይ ባህርን ከተሻገረ በኋላ እንዲሁ ሮጦ በአንድ ሩጫ በአንድ ትንፋሽ ሮጦ ከነአን አልደረሰ ከተሻገረ በኋላ ነው ትልቅ ፈተና የገጠመው ብዙ የተዋጋው ከዛ በኋላ ነው ብዙ መንግስታቶች ተዋግተውታል ሁሉንም ግን በእግዚአብሔር ኃይል አሸነፋቸው አማሊቃውያን ያቡሳውያን ግልግልጣውያን ብዙዎችን መንግስታቶች የታወቁትን ሁሉ እያጠፋ ያ ትንሽ ህዝብ ሁሉን አጥፍቶ ሁሉን ተዋግቶ 40 ዓመት ፈጅቶበት ብዙ ህዝቦቹን በበረሃ አስቀርቶ ለጨረሻ እግዚአብሔርን የተማመኑት ዘልቀው ለመጨረሻ ግባቸው ደርሰዋል። ብዙዎች ግን እግዚአብሔርን እየካዱ ከእግዚአብሔር እየተጣሉ ያሳለፉትን መልካም ያልሆነ ህይወት የጣዖት ህይወት የክህደት ህይወት የመንዘርና ህይወት የተለያዩ የጥፋታ እንትን ምኞት እየፈጸሙ ወደዛ ልባቸው እየተሳበ ብዙዎች ተጎዱ እግዚአብሔርንም ተፈታተኑት እግዚአብሔርን ማጠፋቸውና ልጆቻቸውና ጥቂት ሰዎች እንደነ ኢያሱና ካሌብ ይሆኑ እግዚአብሔርን እስከ ፍጻሜ ተማመኑት ግን ዘልቀው ገቡ አሁንም ከፊታችሁ ይሄ ሊመጣ ይችላል ኩልቁ ትግል አሸንፎ መግባት ብቻ አይደለም ካሸነፉና ከገቡ በኋላ ማን ነው ሚማራው እግዚአብሔር መምራት አለበት እዚ ላይ ነው ምን ነግራችሁ ብርሃናዊ መንግስ መምራት አለበት የእግዚአብሔር ህግ ግዚያ የሽግግርም ህግ መቆም አለበት የእግዚአብሔር ቋሚው ህግ ግጋተ ስላሴ መቆም አለበት ይህ ከ18 ዓመት ጀምሮ ስንናገር ስናበስር የቆየ ነው እሱ ስፍራው መያዝ አለበት ይህ ካልሆነ ግን ዛሬ የምታዩቸው ያሸነፋችኋቸው ያሏቸው ጠላቶች ደግሞ አሸንፋችኋቸው እዚህ ብደርሱም እንኳ ዋናው ስፍራ ላይ ብደርሱም እንኳ መዝለቅ የሚቻለው እግዚአብሔርን ይዞ ነው ኢትዮጵያዊነትን ሰንቆ ነው ሰንደቋን ይዞ ከፍ አድርጎ ነው የቃል ኪዳን ምልክቱን ተማምኖበት ነው በተዋህዶ እምነት ጸንቶ ነው እግዚአብሔር ሁሌ እስከ ፍጻሜ ከእናንተ ጋር በግንባር የሚቆመው በዚህ መንገድ ብቻና ብቻ ነው የሁሉም መታቸው ዙሪያችንን የተሰለፈ ጦር የኢትዮጵያን ተውት ጅቡቲ የፈሰሰውን የ17 ሀገሮች የተዋጊ መርከብ ጀቱ ታንኩ ምኑ ዘሞልቷል ፈሷል ለማን ነው እናንተን ለማፈን ተብሎ ወደፊት በመንግስትነት ብትመጡ ብዙ መሰናክልን ለመኮልኮል ብዙ ጥፋትን ለማድረስ የተሰለፉ ኃይሎች ናቸው ይሄ ግልጽ ሊሆንላችሁ ይገባል ዛሬ ሁለት ጎራ ለይተው ዓለም እየተፋጨ ነው ተሰማላችሁ በራሻ ጎራ በምራባያን ጎራ ምራባያን ምንድነው ያረጉ ያሉት በዩክሬን እየተዋጉ ነው ያሉት በተዘዋዋሪ መንገድ እየተዋጉ ነው ያሉት ዩክሬንን አስነስተው ነገር ግን ተዋጊዎቹ ራሳቸው ናቸው ራሻን በማዕቀብ በኢኮኖሚ በተለያየ ነገር ለማድከምና በጦርም ለማድከም እየተዋጓት ነው ያሉት ዛሬ ለም ሁለተኛው ግጭት ተነስተዋል እስራኤል ውስጥ የተፈጠረው ግጭት ነው አረቡን ዓለምና ራሽያን ቻይናን ባንድ ጎራ ሁሉ አሰልፏል አሜሪካና ምራባያን ደግሞ ባንድ ወገን አሰልፎ አሜሪካና ምራባያን ለእስራኤል ሲወግኑ
አረቦችን እና ተቀላላ ደሞ የኤሽያ ህዝቦች እና ቻይና ራሻ ሌሎችም በሙሉ ደሞ ከዚሁ ከሚዋጋው ከፍልስጤም ኃይል ከሆነው ከሐማስ ከሂዝቦላ ከሚባሉት ጋር ተሰለፈ። ያው ግጭቱን ይያያችሁት ነው። ወዴት እንደሚሄድ ግን ልብ ብላችሁ አስተውሉ። እግዚአብሔርን ያለያዘ ህዝብ ማሸነፍ አይችልም። ከኢትዮጵያ ውጪ እግዚአብሔርን ይዞ የሚዋጋ ኃይል የለም። በአሁኑ ጊዜ እስራኤላውያን የአባቶቻቸው ቃል ኪዳን ስላለ እስካሁን ጉልበት እየሆናቸው የሚዋጉት እግዚአብሔር ስለ አባቶቹ ሲል ስለ አባቶቻቸው ስለ እነ አብርሃም ስለ እነ ይስሐቅ ሲል የነዛ ልጆች ስለሆኑ በዛ ሰዓት የገባውን ቃል እንዳትጠፋ፣ ልብ በሉ እስራኤል እንዳትጠፋ ፈቃዱ ስለሆነ ነው። የሁሉ ኃይል ተሰብስቦ ቢቀጠቅጣት፣ አረቦች ቢቀጠቅጡ፣ በዛ ቢቀጠቅጡ ሊያጠፏት ያልቻሉት ለዚህ ነው። ትንሽ ህዝብ ትቀር ይሆናል እንጂ አትጠፋ። ትንሽ ህዝብ ግን ይቀራል። እሱም እግዚአብሔር በምህረት ያሰባቸው ነገ ኢትዮጵያ ዓለሙን ሁሉ ስታስተዳድር በምህረት ታስበው የራሳቸው የውስጥ አስተዳደር ተሰጥቷቸው መንፈሳዊ ምሪትና አስተዳደሩ የበላይነቱ ግን ለኢትዮጵያ ሆኖ በዚህ ተካተው የሚፈታ ችግር ይኖራቸዋል። ይሄ በመልእክት ሶስታችን ላይ በዝርዝር ገልጸነዋል። እንግዲህ ወገኖቼ ሁሉ የምንዘረዝርላችሁ በደንብ እንድትረዱ ነው። ለሁሉም ደግሞ የሚጠቅማችሁ መልእክቱን በሙሉ አንብቡ፣ ስሙት። በድምፅም ቀርቧል፣ በጽሑፍ ቀርቧል። በቀላሉ መረዳት ትችላላችሁ። የትዕቢት ጉዞ ለማንም ስለማይጠቅም ነው ይህንንም እናነሳላችሁ። የኢትዮጵያ ጉዳይ ሲጠናቀቅ፣ ኢትዮጵያ ነጻ ስትወጣ፣ ባንዲራዋ ከፍ ሲል፣ ኢትዮጵያዊነት ሲታወጅ፣ የተጠላችው የተጣለችው ባንዲራ ከፍ ስትል፣ የቃል ኪዳኑ ምልክቶች የሆኑት አራቱም ቃሎች ከፍ ሲሉ፣ ተዋህዶ እምነትም ከፍ ስትል፣ ያን ጊዜ ወገኖቼ፣ ያን ጊዜ እናንተ በእግዚአብሔር ታመኑና ጽኑ እንጂ እስከ ፍጻሜ ዓለም የሚገጥመው ፈተና እጅግ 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 ሕሊና ከሚያስበው በላይ ነው። ያልቃል፣ ይጠረጋል፣ በሠራው መሣሪያ ሁሉ ይተላለቃል። መቅሰፍት ይጠርገዋል፣ በሽታ ይጠርገዋል፣ የተፈጥሮ አደጋ ይጠርገዋል። መልእክታቶቹን ማየት ትችላላችሁ። ቁጥር አምስት ላይ ቁጥር ስምንት ላይ ቁጥር ዘጠኝ ላይ በደንብ ተገልጿል። በመላው ዓለም ላይ በየሰው ደጅ ላይ ሁሉ ሞት ይነግስበታል። እንኳን ወጥቶ ሊዋጋ ከቤቱም ውስጥ ሆኖ እንኳን ሞት መጥቶ ደጁ ነው የሚቆምበት። የትም ስፍራ መነቃነቅ አይችልም። እግዚአብሔርን ተዋግቶ ማሸነፍ አይችልም። ኢያሱ የእስራኤል መሪ ያን ሁሉ የገጠመውን ጠላት እየተዋጋ እያሸነፈ ሄደው በእምነቱ ነው። እግዚአብሔርን ስለጨበጠ ነው። እውነትን ስለጨበጠ ነው። እግዚአብሔርን ስለሚሰማ ነው። ምክርን ስለሚሰማ ነው። የገባው በገባውን ውጊያ ላይ ፀሐይን ያስቆመው እግዚአብሔርን ጠይቆ እግዚአብሔርን የሚሰማ የእግዚአብሔር ባሪያ ስለሆነ ነው። ስለዚህ እናንተም ዛሬ ማንኛችሁም ስለ ነጻነት የተሰለፋችሁ በኢትዮጵያ ውስጥ በተለይ በአሁኑ ሰዓት ፋኖ ተብሎ ስማችሁ ቢሰጣችሁም እግዚአብሔር ያቆማችሁ የኢትዮጵያን ነጻነት እንድታመጡ ወደ እውነተኛይቱ የእግዚአብሔር ሕዝብነት እንድትመልሱ ነው ያስነሳችሁ። ለተጎዳ ሕዝብ፣ ለተገፋ ሕዝብ፣ እግዚአብሔር ግን ለሚወደው ሕዝብ ልትጠፋ ለተፈረደባት እምነት፣ ለተዋህዶ እምነት ግን እግዚአብሔር የሚወዳት የመረጣት እምነት፣ ያጸናት እምነት፣ እግዚአብሔር ለወደዳት ሰንደቅ ቃል ኪዳን ለሰጠባት ምልክት ለሰንደቋ
قارم غادي بيچا قيو لقال كيدام ملكتو ايتيوبيا يسلاسي يكبراچو مگلچانا ممسگنيا مدر مهونوان ايتيوبيا اگزابير ل دنگل يسطات بحر کو يسطات ارستا دنگل مهونوان ايتيوبيا بتوادو منتو عالمن هولو بمنفساي بقات متمرا يتوددچ اگر مهونوان توادو يكبرچ منت مهونوان ኢትዮጵያ ዓለምን ሁሉ በብርሃናዊ አስተዳደር የምትገዛ መሆኗን የዓለም ብርሃን መሆኗን ገዢ መሆኗን ይሄንን ልባችሁ ሊረዳው ለተቀበሉት ይገባል። ግድ ወገኖቼ የተቀበሉት ይዘልቃሉ። ግልጽ ነው መናገራችሁ። ይሄንን የተቀበሉት ይዘልቃሉ። ኢትዮጵያ ዓለም ብርሃናዊ መንግስትን የተቀበሉ ኢትዮጵያን ወደ ታላቅነቷ ለማድረስ ይወሰኑ በብርሃን የሚጓዙ ይዘልቃሉ በፍጻሜው የሚደርሳሉ። ይሄንን የማይቀበሉ ይሄንን የማይረዱ በዛ በዝባዝንኬ ዕውቀታቸው በዛ በትቢት በተሞላ ከሄዳቸው የሚሄዱ የዲሞክራሲ ምንትሲ ምናምን ይያላችሁ ምትሉት ዓለም ያሳዘላችሁ አጀንዳ የትኛው ሀገር በዲሞክራሲ ሰላሙን ሲያገኝኛ ላይየን ይሄው ሲፋይስ ቋላ መታየት ሁሉ ዲሞክራሲ ዲሞክራሲ ይያለ ነው አንድም ቀን ግን በሰላም አጥሮ ያቀ የለውማ እምነት የለውም ስለዚህ ይሄንን ትታችሁ እንዳልነው እንደመከርናችሁ በእግዚአብሔር የምትታመኑ ትዘልቃላችሁ አሸናፊ ሆናችሁ ትወጣላችሁ ምንም ምድራዊ ኃይል ምንም አይነት ምድራዊ ኃይል አስቆማችሁ ምንም ምድራዊ ኃይል አያስቆማችሁ ነገር ግን ይሄንን ትታችሁ በራሳችሁ የምትደገፉ በራሳችሁ ቀጥ የምትተማመኑ ይሄንን ይሄ ኋላ ቀር ነው ይሄ ንግግር ለኛ አይሆነንም እንዴ ይሄ እኮ ግጭት ያስነሳል ይሄ እኮ እንዲህ ይፈጥራል ኛ በቃ ብሔር በብሔር አስማምተን ነው በዲሞክራሲ ነው በዚህ ወጥቶ ነው በዚህ ፈጥረን ነው ግንባር ፈጥረን ነው ሽግግር ከተለያየ ቦታ ቀመመን አቀናብረን ነው ይሄ ነው የምትሉት አሁንም ለዚሁ ያኮቦኮቦ ያሉ ሁሉ እንዳሉ እናውቃለን ለዚህ አካሄድ ራሳቸው ያዘጋጁ ትላንትና ኢትዮጵያን ሳይአምሱ የነበሩ ተቃዋሚነን የሚሉ ምንትሴነን የሚሉ በውጭም በዚህም ያሉ ሁሉ ተቀናብረው እንደተሰለፉ እናውቃለን እንረዳለን ግን የትም አይደርሱ እግዚአብሔር እንደነዚህ አይነቶቹን አያዘልቅ አይፈቅድም የለውም ቦታ ለነዚህ በቃ ዓለም እስካሁን በዛ በግብስብስ አካሄዷ ስትሄድ መጣለች ዲያብሎስ በነዳት ስትነዳ መጣለች ያ ከእንግዲህ የለም ተዘጋ በቃ 18 ዓመት የጮኸነው እኮ ይሄንን መዘጋቱን እግዚአብሔር ፈቃድ ያረፈበት የወደፊቱ የመጽናኛ ዘመን የሚመጣ መሆኑን ያበሰርናችሁ ነው ይኖር ነው ነግረናል ነግረናል ደጋግመን አስተምረናል ይሄን ልትረዱ ይገባል የእግዚአብሔር ፈቃድ በጩኸትና በሆታ በድምጽ ብልጫ ወይም ደግሞ 8 ቢሊዮንም ህዝብ በሙሉ እጁን ቢያወጣ እንኳን እግዚአብሔርን ፈቃድ ሊያስቀር አይችልም እኔ ሰላሴ ባራ እየነገርኳችሁ ዓለም ጥርግ ብሎ ይጠፋል እንጂ እግዚአብሔር ቃል አንዷን መሬት ላይ አትወድቅ ተፈጻሚ ትሆናለች ክብሩን ይወደደ እግዚአብሔርን ይወደደ መወደድን በእግዚአብሔር የፈለገ በእግዚአብሔር መክበርን የፈለገ ከእግዚአብሔር ህይወትን የፈለገ ከእውነት ጋር መኖርን የፈለገ እግዚአብሔርን ሰምቶ ይጓዛል አይ ካለ ደግሞ ምንም ችግር የለም ምርጫው ነው የሚመርጠው መውሰድ ይችላል እንግዲህ ሁለት ምርጫ አለ ወገኖቼ ከመጀመሪያ ከመግቢያ ነግሬያችኋለሁ ወይ መርገምን ነው ወይ በረከትን ነው ወይ ብርሃንን ነው ወይ ጨለማን ነው ዓለም በሙሉ የሚነዳበት የጨለማ መንገድ ይሄው ከፊታችሁ ተዘርግቶ ስንት ዘመን ኖሯል
እስካሁንም አለ። በሱን ሂድ ካላችሁ ምርጫችሁ ነው፣ መቀጠል ነው። የለም እግዚአብሔርን ነው የምንፈልገው፣ እግዚአብሔር በመረጠው መንገድ በብርሃኑ ነው መሄድ የምንፈልገው። መልካም ነው። በረከትን መረጣችሁ ማለት ነው። ጨለማን ስትመርጡ፣ የዓለምን ምርጫ ስትወዱት፣ መርገምን ነው የመረጣችሁት። እግዚአብሔርን ከመረጣችሁ ደግሞ፣ ምክር ከሰማችሁ ደግሞ በረከትን ነው የመረጣችሁት፣ ብርሃንን ነው የመረጣችሁት። ስለዚህ ጨለማውን ለጨለማ ለሚከተሉ ተውላቸው፣ ይከተሉና ፍጻሜያቸውን እዛ ያገኛሉ። ቅድም ነግሬያቸዋለሁ። አማሊቃውያን አልቀዋል፣ ኢያቡሳውያን አልቀዋል፣ ጌርጌሳውያን አልቀዋል፣ አሞራውያን አልቀዋል። እስራኤልን ሊዋጉ ሲታገሉ ሁሉም አልቀዋል። እስራኤል ከመድረስ ተቆጠበ። ደረሰ እኮ በቦታው። ዛሬ እስራኤል ዘነፍስ እግዚአብሔር ያከበራት እስራኤል፣ እውነተኛይቱ እስራኤል፣ ከእግዚአብሔር በረከት ያላት እስራኤል ኢትዮጵያ ናት። ኢትዮጵያ እኮ ለእስራኤላውያን ራሱ ማነጻጸሪያ፣ መመዘኛ፣ ሚዛን ሆና ስሟ ከፍ ያለ ነው። ሂዳችሁ ማንበብ ትችላላችሁ ቃሉን። እናንተ የእስራኤል ሕዝቦች እንደ ኢትዮጵያ ልጆች ልጆቼ አይደላችሁ? ምን ነው የሚለው? እናንተ የእስራኤል ሕዝቦች እንደ ኢትዮጵያ ልጆች ልጆች አይደላችሁ? ምን ያለ ያላቸው? ምን ያህል ኢትዮጵያን እንደሚያከብር ምን ያህል ኢትዮጵያን እንደሚወድ እግዚአብሔር ይህን ልትረዱ ይገባል። የኢትዮጵያ ሕዝብ 700 ዓመት በላይ ከእስራኤላውያን በሚበልጥ ሰቆቃ ውስጥ ኖሯል። እናንተ የአሁኑ ትውልዶች የቅርቡን ነው የምታውቁት። አባቶቻችን ግን በትልልቅ እሳት ውስጥ ነው ያለፉት። አያቶቻችን፣ ቅድመ አያቶቻችን፣ ምንጅላቶቻችን ሁሉ ሲሰቃዩ ሲሳደዱ ነው የኖሩት። ሲዋጉ ነው የኖሩት። ስለ እምነታቸው፣ ስለ አገራቸው፣ ስለ እግዚአብሔር እውነት ሲሰቃዩ ኖረዋል። እግዚአብሔር ያንን ሁሉ ድካም ሊክስ ወሰነ። አሁን የእግዚአብሔርን ውሳኔ ምን ምድራዊ ኃይል ሊያስቀይር ይችላል? ማንም አይችልም። ስለዚህ ምርጫችሁን ከሁለቱ አንዱ አድርጉ ብለን የምንለው ለዚህ ነው። ይህ ሁሉ የምንሰነዝረው ለዚህ ለሚጠፋ ትውልድ አይደለም፣ ወይም በመላው ዓለም ለሚቆላ ለሚታመስ ሕዝብ አይደለም። እግዚአብሔርን ለሰነቃችሁ ዛሬ ኢትዮጵያን ነጻ እናወጣለን ብላችሁ ቤት ንብረታችሁን ጥላችሁ በበረሃ ለመሸጋችሁ ለምትታገሉ፣ ለእውነት ለምትታገሉ ለእናንተ ነው ይህ ምክር። እግዚአብሔር ልቡና ይስጣችሁ፣ እውነትን ያሳያችሁ፣ እንደምትረዱበትን ሕሊና ይስጣችሁ። አሁን ብዙ መንገዳችሁን ሲጋርዱ የምናየው ደግሞ ክፉ ጠላቶች አሁን ቤተ ክህነቶች ናቸው። መንግሥት በመንግሥትነቱ በአንድ ፊት ተሰልፏል። ጠላት ነው፣ ተዉት። እሱ እንግዲህ በሚሄደው ሄዶ ያበቃል። አሁን ክፉ ጠላት ሆኖ ደግሞ የተሰለፈው እግዚአብሔርም የፈረደባቸው ሊጠፉም የወሰነባቸው ቢኖሩ የቤተ ክህነት ሰራዊቶች ናቸው። ቤተ ክህነት ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሪዎቹ እስከ ስር ድረስ ምን ላይ ነው ያሉት? ምን እየደረጉ ነው ያሉት? ሙሉ በሙሉ ከጠላት ጋር ተሰልፈው ሕዝባቸውን ለእሳት እየዳረጉ ያሉ እነሱ ናቸው። የኢትዮጵያ መከራ እንዲረዝም፣ የሁሉ ሕዝብ እንዲያልቅ፣ የሁሉ ሕዝብ እንዲፈጭ ያደረጉት እነሱ ናቸው። በኃላፊነትም የሚጠየቁት ሕዝቡን ከመንገድ እንዲወጣ ያደረጉ ነጋዴ የሆኑ ቤተ ክርስቲያንን የመነገጃ ጣቢያ ያደረጉ ለገንዘብ ያደሩ የእግዚአብሔርን ፈቃድና ትእዛዝ የረገጡ የሐሰት እምነቶችን፣ መናፍቆችን፣ ካቶሊኮችን፣ የተለያዩ ተሐድሶችን ብለው በስውር አንግሰው ከስር እስከ ጫፍ ይሄም አንሷቸው ደግሞ ሙሉ በሙሉ ለመንግሥት ሰላይ ሆነው ደህንነት ሆነው ካድሬ ሆነው ሕዝብን ያፋጫሉ፣ ይቆላሉ፣ ያስገድላሉ፣ ብዙ ጥፋት ያደርሳሉ። ይህ ዛሬ ለነጻነት በሚለፋው በፋኖ ዙሪያ ላይ ክፉ ሥራን እየሠሩና ሌላው የመንግሥት እጅ ሆነው ትልቁ ስውር እጅ ሆነው ስውር መንግሥት ሆነው እያገለገሉ ያሉት እነሱ ናቸው።
የአባቶቻችንን ትልቁን ክብር የሽምግልና ክብር ሁሉ ያዋረዱ እነሱ ናቸው። ወገኖቼ ይሄን በዝርዝር መታቆት ስለሆነ ብዙ ጠልቆ መግባቱ ትርጉም የለው። አይናችሁ የሚያየው ነው። ብዙዎችን እየጠቆሙ በሰውር ህዝቡን ደግሞ የኢትዮጵያ ለምብርሃን የሚባለው ነገር አዲስ እምነት ነው እንዳትጠጉ ተጠንቀቁ ብለው በየዋህነት ደግሞ አንዳንዶች ሰምተዋቸው ሚስጥሩን ሳያውቁ እውነቱን ሳይረዱ ከእግዚአብሔር የመጣ መልእክት እንጂ አዲስ እምነት ለመሆኑን ሳይረዱ ብዙዎች በየዋህነት እየተከተሉ በገዛ ወንድሞቻቸው ላይ እንዲያምፁ አድርገዋል። እርስ በርስ እንዲናቆሩ አድርገዋል። ይህንን የምታደርጉ ሰዎች፣ በተለይ ለነጻነት የተሰለፋችሁ ሰዎች ቆም ብላችሁ አስቡ። ከእግዚአብሔር ጋር እየተጣላችሁ የገዛ ወንድሞቻችሁን መጥላታችሁ ጥፋት ነው። በአንገቱ ላይ ባንዲራ ያሰረው ጠላትህ ነው? ለየትኛው ነው ታዲያ የምትዋጋው? አንተ ለየትኛው ባንዲራ ነው የምትዋጋው? ለአረንጓዴ ቢጫ ቀዩ ሰንደቅህ አይደለም እንዴ? ታዲያ እሱ አንገቱ ላይ ማሰሩ ጥፋቱ ነው እንዴ? የዓለም ብርሃንን በዚህ ትለዩአቸዋላችሁ እንዴ? ምሳሌ ሊሆኑ አይገባም እንዴ? ኢትዮጵያን በመውደዳቸው እንደ ወንጀለኛ የምታሳድዳቸው ወንድሞች አይደሉም እንዴ? የቄስ ካድሬ ድምፅ እየሰማህ፣ የአጥፊዎችን የካህናትን ድምፅ እየሰማህ፣ ገደል የሰደዱን ካህናቶች ድምፅ እየሰማህ፣ ሃይማኖትን የገደሉትን ካህናቶች ድምፅ እየሰማህ፣ ቤተ ክርስቲያንን ሸጠው ለውጠው ያበቁትን ካህናት እየሰማህ፣ ታቦት ለመሸጥ የማይመለሱትን ስንቱን ታቦት የሸጡትን ነጋዴዎች ድምፅ እየሰማህ፣ የነጋዴ ካህናትን ድምፅ እየሰማህ፣ ቤተ ክርስቲያንን አንዴ በቅባት አንዴ በጸጋ አንዴ በምን እያሉ እየሸነሸኑ ታድሶ ምን ምን እያሉ ሕዝቡን ወደ ጥፋት የሰደዱትን ድምፅ እየሰማ በወንድምህ ላይ ምዘምት ቅጣትህ ከባድ ነው። የምትጠፋው በክፉ አጠፋፍ ነው። እግዚአብሔርን እየተጋጨህ ነው ያለው። ሳታስተውል ስተት ሰርተሃል። ሳትረዳ ብዙ ነገር አድርገሃል። ንስሐ ግባ። ከወንድሞች በሰላም ኑር። ወንድሞችን አታሳድ። በደብረ ኤልያስ የተሠራውን ግፍ አስተውል። እንዴት በሕዝብ በወንድሞች ላይ ትዘምታል? ሳታጣራ ሳትረዳ ምንድን ነው የሚሉት እንኳ ብለ ጠይቀህ እውነቱን ሳታገናዝብ በጭፍን እየተነዳ በጥላቻ ተሞልተህ ይሄ በጥላቻ ሰውን እገላለሁ ብሎ መሄድ ማለት ምንም ሳያደርጉ ስለ እምነታቸው ሌላስ የፈለገ ጣዖትስ ያምልኩ፣ ቆይ ድንጋይስ ቢያመልክ አንተ ለኢትዮጵያ ነው የምታገለው ለሕዝቤን ወገኔ ነው የምታገለው የሚለውን የግድ ልትገል ትሄዳለህ እንዴ? ምን አደረገ? ያውም በእውነቱ ላይ የቆመን ሰው ባንዲራው ምልክቴ ነው ብሎ የለበሰን ሰው እምነቴ ተዋህዶ ነው ብሎ የቆመን ሰው ከቤተ ክርስቲያን ውጭ አልወጡ፣ አንተ አሳደድካቸው እንጂ የእግዚአብሔርን እውነት ስለተናገሩ ብቻ የምታሳድዱ በፋኖነት ስም ያላችሁ በአስቸኳይ ራሳችሁን አርሙ። በግልጽ እንነግራችኋለን፣ በአስቸኳይ ራሳችሁን አርሙ። ጥፋታችሁ ከኋላችሁ ይከተላችኋል። ይሄ ሥራችሁ ለቤተሰቦቻችሁ፣ ለዘሮቻችሁ፣ ለቀያችሁ አይበጅም፣ ያጠፋችኋል። የእግዚአብሔርን ቁጣ ቀስቅሳችሁ በራሳችሁ ላይ ብዙ ጥፋትን ታመጣላችሁ። በአካባቢያችሁ የሚከናወነውን አስተውላችሁ እዩት። ዛሬ በእናንተ ጉልበት አይደለም ይሄ ያለው መንግሥት እየተፈረከረከ ያለው፣ በእግዚአብሔር ኃይል መሆኑን ልብ ብለህ እወቅ። እግዚአብሔር ያነገሰውን እውነት ካነገስክ አብረህ ትዘልቃለህ። እግዚአብሔር ያነገሰው ኢትዮጵያዊነትን ነው። እግዚአብሔር ያነገሰው ሰንደቋን አረንጓዴ ቢጫ ቀዩን ነው። እግዚአብሔር ያነገሰው ተዋህዶ እምነትን ነው። ይህን ሁሉ ጠልተህ ከሆነ ይህን ሁሉ የሐሰት ወሬ ከካህናት እየሰማ ምዘምት ከሆነ ትጠፋላችሁ። ለምንድን ነው የምትጠፉት? ለምንድን ነው
ጥሩ ወሰናችሁ ለነጻነት ነው ብላችሁ ወጣችሁ ለምንድን ነው በስተት የምትሄዱት? ይሄ መታረም ያለበት መስተካከል ያለበት አካሄድ ነው። በኢትዮጵያ ለም ብርሃን ቤተሰቦች ላይ ከመፍረዳችሁ በፊት ሁሉንም ስሙ፣ መልእክቶቹን በሙሉ አዳምጡ፣ ከዛ በኋላ ተወስናላችሁ። መጀመሪያ ሳሰሙ ምን እንደሚል ሳሰሙ ዝም ብላችሁ እንዴት ትወጣላችሁ? አዲስ እምነት ነው። አዲስ እምነት የሚባል በኢትዮጵያ ለም ብርሃን ዘንድ የለም። እውነተኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ቢኖሩ ኢትዮጵያ ለም ብርሃን ቤተሰቦች ናቸው። ይሄ ዙሪያን ጥምጥም ጠምጥሞ ካባ አጥልቆ እያጭበረበረ በቤተ ክርስቲያን ስም እየነገደ ለመንግስት እየሰለለ ካድሬ ሆኖ አጭበርባሪ ሆኖ ነግዶ አትራፊ ምን ሆኖ የሚዞረውን አይደለም። ልክ ነው። እንደነሱ ቆብ አላጠለቁም፣ እንደነሱ ካባ አለበሱም፣ እንደነሱ ቤተ ክርስቲያን ውስጥ መንጋገር አይችሉም፣ ይሳደዳሉ። እነዚህ አዲስ እምነት ናቸው በሏቸው አጥፏቸው ይባላሉ። ልክ ድሮ ፈሪሳውያን የእግዚአብሔርን ሕዝቦች ሐዋርያትን ሲያሳድዱ እንደነበረው ዛሬም እነዚህ የዘመናችን ፈሪሳውያንና ጸሐፍት ያሳድዳሉ። አንተ ደግሞ ሳታገናዝብ ሳታስተውል ይህንን የምትሰማ ከሆንክ በወንድምህ ላይ የምትዘምት ከሆነ ትልቅ ጥፋት እየሠራ ስለሆነ ታረሙ እንላለን። ማሳሰቢያችን ይሄ ነው። ለመላው ይህንን ትግል ለምትመሩ የፋኖ መሪዎች ምክራችንን እንለግስ። እግዚአብሔርን ፈርታችሁ ተጓዙ። በመንገዳችሁ ሁሉ እግዚአብሔርን አንግሱት። ጠይቁ። እምነት አላችሁ አይደለም? ጠይቁ። ምን አለ ጾም ጸሎት ውሰዱና ጠይቁ። ምንድን ነው ፈቃድህ እግዚአብሔር አምላካችን? ሐሳብህ ምንድን ነው? ከዚህ በኋላ ምንድን ነው ማድረግ ያለብን? እስካሁን ድልን ሰጥተህናል። እስካሁን እዚህ አደርሰህናል። እስካሁን ጉልበት ሆነህናል። ከመጥፋት ታድገህናል። እነሆ በብዙ መንገድ በድል እየገሰገስን ነው። ግን እንዴት ነው መሄድ ያለብን? ወዴት ነው መሄድ ያለብን? የኢትዮጵያ ዓለም ብርሃን ብርሃናዊ መንግሥት የሚል መልእክት የሚተላለፍ አለ። ምንድን ናቸው እነዚህ? እውነት ነው ወይ? ከአንተ ነው ወይ? ፈቃድህ ነው ወይ? መጠየቅ ምን አለ ብትጠይቁ። አልሰማ አለ እግዚአብሔር። ጠይቁት። ወዴት እንጓዝ በሉት። የእነዚህ ምክር ትክክል ነው ወይ? ይህ የወጣው መልእክት ሁሉ ከአንተ ነው ወይ? ጠይቁ። እግዚአብሔር ይመልሳል። እሱ መልስ ካልሰጠ እኛ የምንናገረው ሐሰት ከሆነ ያኔ ትደርሱበታላችሁ። ምን አለ እውነቱ ላይ ትደርሱበታላችሁ። ያኔ አጥፊዎች ከሆንን እኛ እንቀጣለን። ስለ ቤተ ክህነትም ጠይቁ። ቤተ ክርስቲያን ምን ላይ ናት? ምን ሆነች? የኢትዮጵያ ዓለም ብርሃን ቤተሰቦች ይህንን ይላሉ ስለ ቤተ ክርስቲያን። ይሄ ያንተ ድምፅ ነው ወይ? ይሄ ያንተ ቃል ነው ወይ? እውነት ነው ወይ? ይህንን መጠየቅ መረዳት ነው። ሶስተኛ የቃል ኪዳን ምልክቱ ይሄ ይሄ ነው ብለው እየነገሩን ነው። ይሄ እውነት ነው ወይ? የመመሪያችን ይሁን ወይ? መጠየቅ ነው። በጥቅሉ እግዚአብሔር አምላካችሁን ፈቃዱን ጠይቁ። እግዚአብሔር ወዴት እንደሚመራችሁ ቃሉን ጠይቁት። ፈቃዱን ጠይቁት። ሐሳቡን ጠይቁት። አሁን ድንገተኛ እንዳይሆንባችሁ ድሉ በድሉ ላይ ድል በድል ላይ እያረጋችሁ ትመጣላችሁ። አሁን እንግዲህ ትገባላችሁ። እንዴት ነው የምትሄዱት? እንዴት ነው ወዴት ነው የምትራመዱት? ከዛ ምንድን ነው የምታደርጉት? የብልጣ ብልጥ ምሁር ነኝ የሚል መጥቶ እንደገና ተኮልኩሎ ህዝብ ላይ ታዲያ ከየት እናምጣላችሁ ሌላ መመሪያ? ያው ከምዕራቡ ዓለም ነው ዲሞክራሲ ነው ብሎ ፊጥ ሊልባችሁ ከሆነ እንዳትሳሳቱ። መልሳችሁ እግዚአብሔርን የሚያሳዝን ሥራ ውስጥ እንዳትወድቁ እግዚአብሔርን ጠይቁ። ምክራችን ለእናንተ ይሄ ነው። በአመራሩ ላይ ያላችሁ በሙሉ በማስተዋል በትዕግሥት በፍቅር በትሕትና እግዚአብሔር በሰጣችሁ መረዳት ሕዝባችሁ ምሩት።
ወደ ነጻነት የሚሄደውንም ጉዞ በፍቅር አካናውኑት። ልዩነታችሁን ከውስጣችሁ አውጡ። አሁን የልዩነት ጊዜ አይደለም። የሃይማኖት ግጭት ፍጭት ለመፍጠር የሚፈልጉትን ሁሉ ውስጣችሁ ካሉ አስታግሷቸው፣ እንዲታረሙ አድርጓቸው። አሁን እንደ አንድ ልብ ሆናችሁ፣ እንደ አንድ መካሪ ሆናችሁ፣ እንደ አንድ ሐሳብ ሆናችሁ ለዓላማችሁ በፍጻሜ መድረስ መታገል ነው ያለባችሁ። ሕዝቡ ተስፋ እያረጋችሁ ነው። ብዙ ሕዝብ ተስፋ እያደረገ ነው። የሕዝቡን ተስፋ እንዳይመክን በእግዚአብሔር ታምናችሁ ጸንታችሁ ጉዟችሁን ቀጥሉ። የምንመክራችሁ ይህንን ነው። ለሁሉ ነገ ይደረስበታል። እግዚአብሔር ከነገራችሁ በኋላ ሁሉንም ደግሞ እንነጋገርበታለን። ጊዜው ሲፈቅድ እግዚአብሔር ሲፈቅድ ሁሉ ላይ ይደረስበታል። ሌላው ምክራችን ላለው መንግሥት የምታገለግሉ መከላከያም ፌዴራልም ምንም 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 መሆናችሁ ኃይላት በሙሉ ያለው መንግሥት መክረነዋል። ገና ስልጣን ላይ እንደወጣ ይሄን መንግሥት መክረነዋል። በጥፋት እየተጓዝክ ነው። የእኛውን የዛ እግዚአብሔር የጣለውን ኢህአድግ መንግሥት መልኩን ቀይረህ ልብሱን ቀይረህ ቆዳህን ቀይረህ የመጣህን ተመክሯል። ይሄ አያስኬድህም። ኢትዮጵያዊነት መነገጃ ሳይሆን ኢትዮጵያዊነት በልብ የሚተክሉት ክብር ነው። እግዚአብሔር ያከበረው ትልቅ ስም ነው ኢትዮጵያዊነት እንጂ መነገጃ፣ የፖለቲካ ቲያትር መስሪያ፣ የጥፋት አጀንዳን ማራመጃ አይደለም። ነግረናል፣ መክረናል። ወዲያው አጀንዳ ቀይረው የውስጥ ዓላማቸውን ለማስፈጸሚያ እንዲያግዛቸው ሽፋን አድርገው ኢትዮጵያዊነትን ሰበኩበት። አሁን ደግሞ እያከናወኑ ያሉት አጀንዳ እጅግ አጥፊ የሆነ ዘረኝነትን የተላበሰ ሆነ። የአንድ ብሔር ጠበቃ ሆኑ። ያኛው ይሄ ጥሎት የሄደውን አጀንዳ እነዚህ አሻሽለው ይዘውት መጡ፣ ለጥፋት ይዘውት መጡ። ይኸው ግን ጥፋቱ እየነዳ እየነዳ አምጥቶ እዚህ ጫፍ አደረሳቸው። ከእግዚአብሔር ጋር ፍጹም የተጋጩ ሆኑ። በኢትዮጵያ ምድር ይህንን ሰርቶ መኖር አይቻልም። በእግዚአብሔር አገር ላይ በርስተ ድንግል ላይ ፈንጥዞ መኖር አይቻልም። ዘረኝነትን አንግሶ መኖር አይቻልም አይቻልም። እግዚአብሔር አይፈቅድም። እቺ የስስት ምድሩ ናት። ክብሩን ሊተክልባት ያሰባት መመስገኛው ምድር ናት። የሚከብርባት ምድር ናት። አልገባ አላችሁ? ምን እናርጋችሁ? ይኸው ሂዳችሁ ሂዳችሁ መጠናቀቂያው ሰዓት ላይ ደረሳችሁ። እንግዲህ የእግዚአብሔር ልቡና ቢሰጣችሁ ይስጣችሁ። እኛ ከዛ ውጭ ሌላ ምን የምንለው ነገር አለ? የእግዚአብሔር ውሳኔ እየተከናወነ ነው። ምን ልንላችሁ እንችላለን? አሁንም ለዚህ ሰዓት ከእውነት ጋር እየተጋጫችሁ ያላችሁ መከላከያም ሁኑ ወታደርም ሁኑ ፌዴራልም ሁኑ ፖሊስም ደህንነትም ምንም ምንም ከእግዚአብሔር ጋር እየተጋጫችሁ ያላችሁ ከሚወዳት ባንዲራ ከሚወዳት ኢትዮጵያ ጋር እየተጋጫችሁ ያላችሁ በሙሉ መዓትን ለቤተሰቦቻችሁ ጥፋትን ለራሳችሁ እያመጣችሁ ስለሆነ ንስሐ ግቡ። ሌሎች ግራ የተጋባችሁ ደግሞ መላው ኢትዮጵያ ሕዝብ ግራ ተጋብታችሁም ወዲህ ወዲያ ግራ የምትሉ ሁሉ ንስሐ ግቡ። በቃ ምንድን ነው የሚለው ኢትዮጵያ የዓለም ብርሃን ቤተሰብ መልእክቶች ምን ይላሉ ብላችሁ አዳምጡ፣ ስሙና ወስኑ፣ መንገዱን ተረዱ። እኛ 18 ዓመት ጮኸን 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 ደክሞናል። ሀ ብለን የምንነግራችሁ ነገር የለም። ሞልቷል፣ በየቦታው አለ። ቴሌግራሙ ላይ አለ፣ በጽሑፍ አለ፣ በድምፅ አለ፣ መስማት ትችላላችሁ። የየትኛውም እምነት ተከታይ ይሁን፣ በእርግጥ ከመናፍቅ ውጪ መናፍቅ እንኳ ምንም ቦታ የለውም። ካቶሊክ መናፍቅ ቦታም የለ። እናንተ አስቀድሞ ቃሉ ላይ የሸቀጣችሁ ስለሆናችሁ ዋጋም የላችሁ። በቤተ ክርስቶስ ስም የተኮለኮላችሁ እናንተም ዋጋ የላችሁ። ምክንያቱም ሆን ብላችሁ
የእግዚአብሔርን ቃል ይረግጣችሁ ደሙን ይረግጣችሁ የጌታን ደም ይረግጣችሁ እግዚአብሔር መንፈስ ቅዱስ ላይ ያላገጣችሁ እንዴት ተደርጎ ለእናንተ ምሕረት ይመጣል ነጋዴዎች ነፍሰ ገዳዮች ይህን ሳይረዳ ላጠፋው እግዚአብሔር አሁንም ንስሐ አይነፍገው በንስሐ ራሱን መመለስ ይችላል እናንተ አዋቂ አጥፊዎች ግን ቅጣታችሁ ከባድ ነው ከእግዚአብሔር የተቆረጠባችሁ ጥፋት እጅግ ከባድ ነው ለእናንተ ምንም እንዲህ ነው እንዲያ ነው ብለን የምንናገር የለም ለሙስሊሙ ህብረተሰብ ግን ብዙዎች ባለማወቅ ጎዳና የሚገሰግሱ ስለሆነ እስቲ አዳምጡት ምንም ሆኑ ምንም ዝም ብላችሁ ከምትጓዙ አዳምጡት እስቲ መልእክቶቹን በሙሉ ትዕግስት ወስዳችሁ ከጫፍ እስከ ስር ድረስ ስሙት ከዛ የተከናወነውን አገናዝቡት እንዴ ካፊር ነው እንዲህ ነው እንዲህ ነው እሱም በኋላ ትደርሱበታላችሁ ይሄን ለመሰየሙ ለምኑ እስከ ዛሬ ስትሉት ኖራችኋል እምንነግራችሁ አሁን ዓለም በሙሉ ከተዋህዶ ኦርቶዶክስ እምነት ውጪ የሆነ በሙሉ እውነተኛይቱን የተዋህዶ ኦርቶዶክስ እምነት ያልሰነቀ በሙሉ ምንም ጊዜ ወሰደ ምንም ወሰደ እኛ የምናውቀው ነገር የለም ስለ ጊዜ ግን ሞት ይነግስበታል ይጠፋል ይጠረጋል በቃ እግዚአብሔር ነው የወሰነው እስቲ እንገሯችሁ እናንተ ሼኮች ምኖች እነዚህ ትልልቅ ምሁር የምትሏቸው ሁሉ ይንገሯችሁ ወዴት ነው ዓለም የምትሄደው እስቲ መጨረሻውን ንገሩን እስቲ በሏቸው ምንድን ነው የሚቀጥለው ነገር የሚከናወነው ጠይቋቸው እስቲ ይንገሯችሁ መጮህ አይደለም እኮ እውነትን እኮ መፈለግ ወንጀል አይደለም እኮ ወዴት ነው የምትሄዱት ወዴት ነው አባቶች የሚባሉትን ትልልቅ ሽማግሌዎቻችሁን ጠይቋቸው እስቲ ስለ ኢትዮጵያ ጠይቁ እስቲ ኢትዮጵያ ዓለም ብርሃናዊ መንግስት ይመጣል ሲባል ወይም ኢትዮጵያ ዓለም ብርሃናት ኢትዮጵያ ዓለሙ ገዢ ናት ይሄ ሁሉ ሲባል ኢትዮጵያ ርስተ ድንግል ናት ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር ናት ሲባል ምን ማለት ነው ከየት የመጡ ናቸው ይላል ከመስደብና ከመተቸት ይልቅ እኔ ግራ የገባኝ የኛም አላህ አለ እነሱም ይሄንን ይላሉ የኛም ደሞ እምነት ይሄንን ይላል እስቲ ማመልከህ አምላክ እስቲ ንገረኝ በሉና ጠይቁ የትኛው ነው እውነት ብላችሁ እስቲ ከልባችሁ ጠይቁ እኔ ምንም አልልም ከሌ ነው ሳልል እስቲ እውነቱን አንተ ግለጽልኝ ብላችሁ እስቲ ጠይቁት ከልብ ሆናችሁ ጠይቁ ግራ ገባኝ የቱ እንደምከተል የኛ ነው እውነት የነሱ ነው እውነት ብላችሁ እስቲ ጠይቁ ታገላችሁ ጠይቁ በቡድንማ ማንንም እንድትተነፍሱ ማንንም አይፈቅድላችሁ ግን እያንዳንዳችሁ ግለሰብ የሆናችሁ ሙስሊሞች ጠይቁ እንብላችሁ በጥላቻ ተሞልታችሁ አትጓዙ ጉድና ጅራት ወደ ኋላ ነው ከወደ ኋላ ገና ብዙ የሚመጣጣጣ አለ ከወደ ኋላ አሁን ተሰናርቶ የተቀመጠ ብዙ መቅሰፍት አለ ብዙ ጠረጋ አለ ብዙ ጥፋት አለ ለእናንተ መመከራችሁ ይሄን ነው አስተውሉ ዘረኛ ይሆናችሁ ሰው እንዴት ወንድሙን ጠልቶ ይኖራል እንዴት እግዚአብሔርን አውቃለሁ ይላል እናንተም ዋጋ የላችሁ ጥፋታችሁ አንቀላፋ በዚህ ጥላቻ ውስጥ ሆናችሁ እግዚአብሔር ያኖረኛል ብለህ መተልካለህ ተሳስተሃል ንስሐ ግባ ቶሎ ነፍስን አድን ደቂቃና ሰከንድ ናት ከዚህ በኋላ የደቂቃ ህልም ትቆጠር ጊዜ ናት መጥፋት ነው ዋጋ የላችሁ መላላ ያዳም ዘር ይሆንክ በሙሉ ይህንን ድምፅ የምሰሙ በሙሉ ማንም ሆንክ ማንም መንግስትም ሆንክ ህዝብም ሆንክ ነገድም ሆንክ ብሔርም ሆንክ ምንም ሆንክ
የውጭ ዜጋ አሜሪካዊ፣ አውሮፓዊ፣ ኤሽያዊ፣ ቻይናዊ፣ ራሻዊ፣ አረብ፣ አፍሪካዊ፣ ላቲናዊ፣ ሁሉም ያው አዳም ዘር አይደለም። ንስሐ ግባ፣ ጊዜ የለህም፣ ተደምድሟል፣ አብቅቷል። እሳት ሊበላህ ነው፣ ማዕበል ሊጠርግህ፣ መቅሰፍት ሊያጠፋህ ነው። ልጆችም ቤተሰብህ ምንህም ሁሉ ተጠርገው ሊሄዱ ነው። ወዴት ነው ንስሐ የምገባው ብለህ ብትል እውነተኛውን የእግዚአብሔርን ድምፅ አዳምጥ። ይሄው የኢትዮጵያ ዓለም ብርሃናዊ መንግሥት ድምፅ ነው። ይሄ የእግዚአብሔር ድምፅ ነው። የእግዚአብሔር ፈቃድ የሚገለጽበት ነው። ማን ነው እንደኛ በድፍረት ወጥቶ ይሄ እግዚአብሔር ድምፅ ነው ብሎ የነገረ አለው? የለም። አሰማም። በአሁኑ ዘመን ምንም የለም። እኛ ግን በግልጽ እየነገርን ነው፣ የእግዚአብሔር ድምፅ ነው። እኛ የእግዚአብሔር ባሮች ነን፣ አገልጋዮቹ ነን። ድምፁን ልናሰማ፣ ለዓለም ሁሉ ልናሰማ፣ የተፈረደበትን ፍርድ ልንገልጽለት፣ የመዳኑን መንገድ ልናመለክተው ከእግዚአብሔር ታዘን ይወጣን። ትንንሾች ነን፣ ምናምንቴዎች ነን። እኛ ትልልቆች አይደለንም። እውቀት ጥበብ ምናምን የለንም። ምናውቀው እግዚአብሔር አምላካችንን ነው። በዚሁ ድምፃችን፣ በዚሁ ቋንቋችን፣ በዚሁ እውቀታችን ልክ ደግሞ እግዚአብሔር የነገረንን እየነገርንህ ነው። አልሰማ ስላልክ ልጠፋ ነው። መላ አዳም ዘር በሙሉ ይህንን ስማ። መልእክታቱ ከአንድ እስከ አስር ተጽፈው ለ18 ዓመታት ተነግረዋል። ምን አለ ሰምተህ እንኳ ብትጠፋ ወይ ብትድን? አይታወቅም። ስትሰማው እኮ ነው እንዴ ብለህ ልታዳምጠው የምትችለው። ስትሰማው እኮ ነው ልትወስን የምትችለው። እንዲሁ እንደተሸፈነብህ ዲያብሎስ እንዳወረ እውር እንዳደረገ እንዳደነቆረ ልትጠፋ ነው። ምንም የያዝከው እምነት በለው፣ የያዝከው እውቀት በለው፣ የያዝከው ጥበብ በለው፣ የያዝከው ጠመንጃ፣ ታንክ፣ ኒውክለር ጀት፣ ሀብት፣ ንብረት፣ ስልጣን፣ ክብር የሰበሰብከው ሁሉ ትቢያ ሊሆን ነው። ዘር ማንዘርህ ሊጠፋ ነው። ባዶ ልትሆን ነው። ከንቱ ልትሆን ነው። አቧራ ልትሆን ነው። ወደ ሲኦል ልትወርድ ነው። እባክህ ስማ፣ እባክህ አዳምጥ። ምን ስጠናልህ? ምን አብላን? ምን አጠጣናልህ? ምን ለእኛ አምጣልናልህ? ምን ካንተ ጠየቅን? ነፍስህን አድን፣ ከሞት አምልጥ፣ ከዘላለም ሞትም አምልጥ። ዘር ማንዘር እንዳይጠፋ ንስሐ ግባ እኮ ነው ያለው። በቃ እግዚአብሔር አንድ መንገድ ብቻ ነው የተወልህ። የመዳን መንገድ አንድ መንገድ ትቷል። እሱም ተዋህዶ ኦርቶዶክስ እምነት ነው። በቃ መንገዱ ይሄ ነው። እዚህ እኛ ጋር ተቀምጦ ተዋህዶ ኦርቶዶክስ ነን የሚሉትን የሚያጭበረብሩትን ስም አላልኩም እኔ። ስማ ያልኩህ የተዋህዶ ኦርቶዶክስ እምነት መሰረቷ እስከ ፍጻሜ እውነት ናት። እዚህ በስሟ የሚነግዱ ነጋዴዎች ነጋዴ ነው የሚባሉት። እነሱ መንገድ ላይ ቆሞ የሚያሰናክሉ ስለሆኑ ረግጠህ እለፋቸው። በቃ እኔ የተዋህዶ ኦርቶዶክስ እምነትን ነው የምከተለው እንጂ ቄስና ሌባ አታ ላይ ነጋዴን አልከተልም በልና እነሱን ተዋቸው። በቃ ንስሐ ግን ወደ እግዚአብሔር ግባ። አትፍቻለሁ ይቅር በለኝ በላይ አምላክህ። እኛም ጋና አላልህም እኮ። እኛም እኮ ምልክት አድራሽ እንጂ ሌላ አይደለንም። እኛ ጋና እኛ ቤተ ክርስቲያን ነን አላልን። እኛ እንዲህ ነን አላልን። እኛ መልእክት አድራሽ ነን። በቃ የእግዚአብሔርን ፍቃድና ሐሳብ ገላጮች ነን። እውነቱን ይኸው ነገርን። ነገ እግዚአብሔር በቤተ ክርስቲያኗም እውነተኞቹን ልጆቹን ያስቀምጣል። እግዚአብሔር ነገ ኢትዮጵያን ታላቅ አገር ያደርጋል። ምን አለ ከዚህ ውስጥ ተሳታፊ ብትሆን? ምን አለ ብትተርፍ? ምን አለ ወደ መጽናኛ ወደ ተንሣኤው ዘመን ብትሻገር? ምን አለ ልጆች እንኳ ቢሻገሩ? አንተ እንኳ በትዕቢት ብትቆም ልጆች እንኳ ቢሻገሩ? ምን አለ ቅን የዋህ ትሑት ሕዝቦች ቢሻገሩ? ምን አለ ንስሐ ብትገባ? እንለምንህ እኮ ብለን ነው አሁን ይህን ቃል ምንን በአጠፋፍህን ስለምናውቀው የመጣውን ክፉ ጥፋት ስለምናውቀው ስለተነገረን
ክፉ ጥፋቶች ጅግጅግ ከብዶ መጥተዋል። እረራዬ የለም። ሰይፋቸውን ስለውቅ ዲቃነ መላእክቶች ሁሉ ተሰልፈዋል፣ መጥተዋል፣ ተነስተዋል። እግዚአብሔር ወስኗል። ጮኸው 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 መክሮ መክሮ ሺህ ዘመናቶቹን ሁሉ መክሮ መክሮ አልሰማ አልክ፣ እምቢ አልክ። ዲያብሎስ እሳት ላይ ጥዶህ እሱም ሊጠፋ ነው፣ እሱም ዋጋውን ያገኛል። እሱ ግን አንተን አጥፍቶ መጥፋቱ በቃ ይዞ ሊጠፋ ነው። ወገኖቼ፣ መላ አዳም ዘር ንስሐ ግባና ተመለስ። ይህንን ነው እኛ አሁን ምክራችን። ከዚህ ውጭ ምንን ልንላችሁ ይገባል? ሁሉንም መልእክቶች ስሟቸው፣ ሁሉንም ተረዷቸው። ኢትዮጵያ እነሆ እንግዲህ ከፊቷ እየገሰገሰች ነው። ቀድማ ነፃ የምትወጣው ኢትዮጵያ ናት። እናንተ በታሪክ አጋጣሚ እግዚአብሔር ኃላፊነት የሰጣችሁ የፋኖ ኃይላት እግዚአብሔርን ተማምናችሁ ተንቀሳቀሱ፣ ተማምናችሁ የነገርናችሁን የመከርናችሁን ስሙ፣ መመሪያችሁ አድርጉት፣ በልባችሁ ሰንቁ። መሪዎች በተለይ መንግሥት ከእግዚአብሔር እየተጣላህ ደቃል። እግዚአብሔር ብዙ ዕድል ሰጥቶ ነበር፣ አልተጠቀምክበትም። እግዚአብሔር አልበደለም ማንንም። ንስሐ ቢገባ እግዚአብሔር ጠልቶ አያውቅም። ግን ለንስሐ የዘረጋውን እጁ የሰጠውን ዕድል ሁሉ ረገጣችሁ። ዘረኝነትን ጥፋት አነገሳችሁ። ፍጹም እግዚአብሔርን ጠላችሁት። እሱ የወደደውን እሱ ያከበረውን ሁሉ እንደ ጠላት ቆጠራችሁ። ሕዝብና ሕዝብን አፋጃችሁ። ብዙ ደም አፈሰሳችሁ። ብዙ የእግዚአብሔርን ሕዝብ ፈጃችሁ። እንዴት ለጥፋት ተልእኮ፣ እንዴት ለውጪ ተልእኮ ትቆማላችሁ? እንዴት ለሰይጣን ተልእኮ ትቆማላችሁ? እንዴት ለአጥፊዎች ለአጋንንት ጉዳይ ፈጻሚዎች እንዴት ዘብና ጠባቂ ትሆናላችሁ? ያሳዝናል። የእናንተ ሥራ በጣም እጅግ ያሳዝናል። እጃችሁ ላይ ወርቅ ነበረ፣ መዳብ የሆነባችሁ። ኢትዮጵያ ውስጥ ቁጭ ብላችሁ መዳንና ትልቅ ሕዝብ መሆን ስትችሉ፣ ትልቅ ሰው መሆን ስትችሉ፣ ከንቱ የሆናችሁ በገዛ ምርጫችሁ ጨለማ ምርጣችሁ ወደ ጥፋት የገባችሁ ዳር ቆመው የሚያፋጇችሁን አጀንዳ ተሸክማችሁ እሳቱ ላይ መታችሁ የወደቃችሁ ከንቶች ሆናችኋል። ምን እናርጋችሁ? የሆነ ሆኖ ማንም ምንም ያጥፋ ምንም ያጥፋ ሄዶ እግዚአብሔር ላይ ሄዶ ቢወድቅ ይሻለዋል። እኛ ይሄንን ከማለት ውጭ ሌላ ምንም የምንለው የለም። በእናንተ ጉዳይ ይሄንን ብቻ ነው የምንለው። ግራ ለገባውም ሕዝብ መንገዱን ነግረናል፣ ይኸው መክረናል። መምረጥ ያንተ ፋንታ ነው። ማስተዋል ያንተ ፋንታ ነው። በዚህ ዘመን እውቀት አያዋጣም፣ ጉልበት አያዋጣም፣ ሀብት አያዋጣም፣ ታንክ ጀት ሚሳይል አያዋጣም። ይህ ዶክተር ነኝ ፕሮፌሰር ሊቅ ጠበብት ነኝ ምናምን ምሁር ነኝ ምናምን ይህ ሁሉ አያዋጣም። ተወሱን ጣለው። አልጠቀመም። ከእግዚአብሔር ጋር አላገናኘህም እኮ ያው የምትለው ሁሉ ከእግዚአብሔር ጋር አላገናኘህም። እግዚአብሔርን በሞኝነት ነው የምታገኘው፣ በእምነት ነው የምታገኘው፣ በእውቀት አይደለም፣ በጥበብ አይደለም። እግዚአብሔር በስብከት ሞኝነት ነው ያለው። እኔን የሚያምኑ በስብከት ሞኝነት፣ በየዋህነት፣ በቅንነት እኔ ጋር ከመጡ ግን እኔ እቀበላቸዋለሁ ነው የሚለው እግዚአብሔር። ጥበብህን እውቀትህን ምንህን እዛ ጓዳ አስቀምጠውና ልብህንና ሕይወትን ምንህነትን ከንቱነትን አምነ በእግዚአብሔር ፊት ሄደ ውደቅ።
እግዚአብሔር ከዛ በኋላ ይሰማሃል መንገዱን ይነግርሃል ያመላክታል ያጸናሃል ሰው ያደርጋል ጉልበት አለኝ ጠመንጃ ይዣለሁ እውቀት አለኝ ዶክተር ነኝ ፕሮፌሰር ነኝ ጠበብት ነኝ ምንትሶ ነኝ እ በእምነቱም ሊቅ ጠበብት ነኝ ጳጳስ ነኝ ካህን ነኝ ምንትስ ታውት ስምና ማረግ አይደለም ሰውንም ያድነው እኛ አሁን ምን ነግራችሁ ሰዎች እኮ ማረግ የለለም ምንም ስም የለንም እኮኛ መነኩሴ አይደለን ጳጳስ አይደለን ባታ አይደለን እ በትምህርቱም ዓለም ዶክተር አይደለን ፕሮፌሰር አይደለን ሊቅ አይደለን ጠብብ ምናምንቴ ተራ ህዝብ ነን በቃ አዋራና ቡናይና ቁጭ ያልን ትንንሽ ሰዎች ነን እግዚአብሔር እኮ እናንተ ሊያሳፍር ይሁንኛን ምናምንቴ ካዋራ ላይ አስመስቶ ይሄው ፍርዱን ይነግራችኋል እኮ እኛ እኮ በእናንተ አይን እኮ ምናምንቴ አዋራ ነን እኮ ይሄው ምትንቁን ሰዎች እኮ ነን እኛ ምታሳድዱን ሰዎች እኮ ነን እኛ ግን ምንም አቅም የለንም እናንተን የመናገር ቀና ብለን ይመልስ ግን እግዚአብሔርን ቃል ለመናገር ግን ድፍረቱ አለን እምነቱ አለን ይሄንንም የሰጠን እግዚአብሔር ነው ስለዚህ እኛን አትዩ ስሙ ድምፁን ቃሉን ስሙ ኑሩበት ወደ እውነት ሁሉ ድረሱ ከእውነቱ ጋር ተጣበቁ ምክራችን ይሄ ነው በስተመጨረሻ የኢትዮጵያ ዓለም ብርሃን ቤተሰቦች የተሸከማችሁት ኃላፊነት ትልቅ ነው በማስተዋል ተጓዙ ለሌላው ብርሃን ሆናችሁ ተመላለሱ የሚዘምቱባችሁ የሚያስከፏችሁ የሚያበሳጫችሁ የሚያሳድዷችሁ ሁሉ ግድ የለም ታገሷቸው በፍቅር በትዕግስት ልታስረዷቸው ሞክሩ እንቢ ካሉ ከጸኑባችሁ ደግሞ ልቀቁላችሁ አካባቢያቸው ትቢያውን እያራገፋችሁ ከእግራችሁ ላይ መሄድ ነው ያቀየ ግን በኋላ ላይ ከባድ አደጋ ውስጥ ይወድቃል ንዛ ምዝቦች ይጎዳሉ ግን ያ እንዳይሆን ምከሯቸው እናንተ ደግሞ እርስ በራሳችሁ እግዚአብሔር በሚወደው መንገድ ላይ ቆማችሁ መሄድ በፍቅር መተሳሰብ በእምነት መጽናት ይገባችኋል እግዚአብሔር አሁን ሥራውን ጀምሮ በፊት ለፊት እያያችሁ እየሰማችሁ ነው እያስተዋላችሁ ነው ጉድለታችሁን አርሙ ታላላቆቻችሁን አክብሩ ወንድሞቻችሁን አክብሩ ውደዱ ተዋደዱ ጸዋችሁን አክብራችሁ ያዙ በወንድምህ ላይ ምጥነቅፈ እንኳ ነገር ቢኖርህ በትህትና ነው መነጋገር ያለብ በመከባበር ነው መነጋገር ያለብ እግዚአብሔር ፍቅርን ነው እንጂ የሚወደው ጠብን አይወድም ትህትናን ነው እንጂ የሚወደው ትዕቢትን አይወድም እውነትን ነው እንጂ የሚወደው ሐሰትን አይወድም ስለዚህ ወደ ስህተት አሰራ ወደ ተሳሳተ አካሄድ አትሂዱ እምነታችሁን የሚፈትን እምነታችሁን የሚያውክ የስህተት አሰራር ውስጥ እንዳትገቡ ተጠንቀቁ ንስሐ ሁልጊዜ ግቡ በእግዚአብሔር ፍቅር ተመላለሱ ፍቅርን አጽኑ በወንድማማች መዋደድ በፍቅር ተሰባሰቡ ተነጋገሩ ተመካከሩ ተዋደዱ በጽዋችሁም ፍቅር ይንገስበት ጠብጭቅጭቅ አያስፈልግም ለማክርቶችን አክብሩ በዚህ ሰዓት እናንተን እየመሩ ያሉ ይነስም ይብዛ መንፈሳዊ ምሬትን የሚሰጡ ከእግዚአብሔር የተሰጧችሁ ወንድሞቻችሁ ናቸው አክብሯቸው አትናቁ ይሄ ንቀት አንጓጠጥ እኔ አውቃለሁ ባይነት እነዚህ ሁሉ የእግዚአብሔር ህዝብ የሚሰራው ባህሪ አይደለም ምክራችን ይሄ ነው በአሁኑ ጊዜ መንፈሳዊ መነቃቃት ሊኖረን ይገባል በጾም በጸሎት ልንተጋ ይገባል ቃሉን ደግሞ ያልሰማችሁ በደንብ ያላነበባችሁ ቃሉን አንብቡ ትምህርቶቹን ተከታተሏቸው ስሟቸው
የእግዚአብሔርን ቃል በተከታታይ ትምርት እየሰጠን ነው። ነሱንም አድምጡ ዝግጅትም ይኖራችሁ። ከዚህ በላይ ምን ምልክት ትፈልጋላችሁ? ቀድሞ ስንት ጊዜ ጀምሮኛ ስለ ዝግጅት መከረናል። አሁንም ዝግጅት ይኖራችሁ። ደካማ አትሁኑ፣ በመንፈስ ጠንካራ ሁኑ። ግዴታችሁን፣ አስራት በኩራታችሁን፣ ቸርነት ማድረጋችሁን፣ ጸሎታችሁን፣ እነዚሁን ሁሉ እንደ ጀመራችሁት መጨረስ፣ መሄድ፣ መጓዝ። ሁሉንም ነገር በካሳ ታገኙታላችሁ። ሁሉንም ነገር በበረከት መልሱን ታገኙታላችሁ። እርስ በርሳችሁ ስለ ጤና፣ ስለ ሰላም፣ ስለ ፍቅር፣ ስለ ውስጣችሁ አንድነት፣ ስለዚህ ሁሉ ጸልዩ። እግዚአብሔር እንዲያጸናችሁ እንዲተክላችሁ ደግሞ ወደ እግዚአብሔር ደጋግማችሁ አቤት በሉ። ምክራችን ይሄ ነው። በስተ መጨረሻም በየዋህነት፣ በቅንነት፣ በእውነተኝነት እግዚአብሔርን በመፍራት ቃሉን ምክሩን በመስማት ፈቃድና ትእዛዙን በማድረግ ልባችሁን ከእግዚአብሔር ጋር ያደረጋችሁ እውነተኞች የዛሬ ማሳሰቢያችንን ልብ ብላችሁ ከልቡናችሁም ከመንፈሳችሁም አኑሩት። ከእኛ ከደካሞች የተሰጠ ምክር አይደለም። ከምትወዱት ከምትታመኑበት ከቸሩ መድኃኔዓለም ከአብርሃሙ ሥላሴ የተሰጠ ምክር እንጂ ከምትወዷት ከምትታመኑባት ከእናታችን ከቅድስተ ቅዱሳን ድንግል ማርያም የተሰጠ ምክር ነው። ይህም ማሳሰቢያ ከልብ ካዳመጣችሁ እንዲሁም ላዳመጣችሁ ሁሉ እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ይርዳችሁ፣ በብርሃናዊው መለኮታዊ ኃይሉ ይጋርዳችሁ፣ ድካማችሁ አፍርቶ ለመጽናኛው ዘመን ያድርሳችሁ። ለምትንቁ ልባችሁን ለምታደነድኑ ደግሞ እግዚአብሔር ቀና ልብ ይስጣችሁ። ከንቀት ከትዕቢት ምንም ስለማይገኝ በቀናው መንገድ ትሄዱ ዘንድ ልብ ይስጣችሁ። በግንባር ቀደምትነት በእግዚአብሔር ተወዳችሁ የኢትዮጵያ ዓለም ብርሃን ቤተሰብ ሆናችሁ ምስጢረ እግዚአብሔርን ለወደደ ሁሉ ትገልጹ ዘንድ ብርታትን፣ ትዕግስትን፣ ጥበብን፣ ማስተዋልን ይስጣችሁ። እስከ ዛሬ የደከማችሁበትንም ሁሉ ጉልበታችሁን እግዚአብሔር ይባርክ። ብልህ ሁኑ፣ የዋህም ሁኑ። ሰዎችን ለማስተማር ለመምከር ያስችላችሁ ዘንድ ብልህነት መሣሪያችሁ ይሁን። ደግነት የዋህነትም የልባችሁ የዘወትር ተግባር ይሁን። የኢትዮጵያ ዓለም ብርሃን መልእክታትን ሰምቶ የጸና አባት ከኢትዮጵያ ዓለም ብርሃናዊ መንግሥት ጋር ዘልቆ ለደስታው ለመጽናናቱ ዘመን እንደሚደርስ ቅንጣትም አትጠራጠሩ። ምክራችንን ከዚህ በታች በምንገልጽላችሁ የልዑል ኃያሉ እግዚአብሔር ኃይለ ቃል በማሰር በመግለጽ በዛ እንደመድመዋለን። ቃሉም ከመጽሐፈ ሲራክ የተገኘ ስለሆነ ከዛ ያለውን ቃል አንብበን የዛሬውን ማሳሰቢያችንን እንዘጋለን ማለት ነው። የዚች የምስጢር አገር ኢትዮጵያ ያበለጸገቻችሁ የወደደቻችሁ እግዚአብሔር ደግሞ ከማኅፀኗ አፍርቶ
زاري لقوم نجر يا بقى تشوهلو إنه لباچونا كنتو خسوا يهونون دمت سندت سمو فقعدوا سلوانا نو يوم متسموت قالون سنانا بلباچون يمينا كان ليهون فبزابير يرداتشو مزعف سيرا أكلال مهراف عند يتبابو اللومة قنيوة كاكزابير زندنو عالم سايفتر تباب كرسوغار نبارج يبهار عشوان يزنام تابتان يزمن نكوتر مان كوتر يسماي متكات يمدرن صفات يبهارن تلكات تباب نمان مرمرو عوك عجو تباب كهولو اسقدمو تفترج يتباب متاسبوا كات انت جمرونو يتباب مستروا لما انت قلتا أياچو تباب كاكزيابير زندن دونه هلو يتباب مستر يمي قلتا وكزيابير اللم يردسو بيچانو زيابير اللم يردسو وچ سماي مسترنم يمدرونم مسترم هلونم كاكزيابير باية زمنو يقلتا اللاچو اللم عالتنم مكروان اسمان ناوك تباب عندنو بما وقود سووي زند فاسمو يمي اسفرانو እግዚአብሔር በዙፋኑ ላይ ጸንቶ ይኖራል ሱ እግዚአብሔር ጥበብን ሰራት አስተማራት ሰፈራትም እንደ ስጦታው ሰው በስጋይ ሰው ሁሉ አሳደራት ለሚወዷት ሰዎችም ሁሉ ሰጣቸው ከእግዚአብሔር ነው እንግዲህ ጥበብ የሚሰጠው እግዚአብሔርን መፍራት ክብር ነው يمياس مكا تدلا دستامنو تدلا دستايالو زودمنو اكزيابير مفرات يلب تدلا دستانو تدلا دستان يساتال دسم ياسنجال بيوت يمينو ربتنم زمن يابزال اكزيابيرين يمفراسو فسعميو يامرال ينو وغنو چنگدي يب بلاچو استول اكزيابيرين يمفراسو فسعميو يامرال منم يهون منم منم بمي موتبتم كان يكبرال اياچو يتبع مجمرا اغزابير مفراتنو كناتاچو ماسن كتولدو بوحالا لمؤمنان تاسر رالچ كتنت جمرو لسو تفترچ كالجوچاچو غاراس انتا لتنور تامنچ تبابن ممتغب اغزابير مفراتنو ميسترون تغلط اللاچو عالچ ايو اللاچو هنو وغنوچ بزو ساووش يتشغروت بزينو اكزيابيرن مفرات يتباب مجمرانو سيبال من مالتنو يالو قرائي قابالو اكزيابيرن مفرات يتباب مجمران لموهونو مقبيو اكزيابير يعززاتشون تزازاتوش فاقعدون حاسابون مقبال مالتنو اكزيابير اصرتو تزازاتن اسقمتا لسو لجوش اندي تاكموبت اندي تدادروبت اندي نوروبت هيوت اندي هون اللاچو اندي باركوبت قطلوم سدستون ونجيل قال تزاز آسفر كذابو هالا دمو اغزابير باية زمنو يميسات امكر تكساز تمرت يادمتو هيوتن ياقانو السو بفكادو برهانا يمنگر ميقواسو اكزابيرن فرطوال مالت كوهين بقا ينو منشو هين عاندسو اكزابيرن تباب اوك امنلو نزين تزازاتو چلو فاسمو بلبو تاكلو عانورو بزاسي مقواز مالتنو بفكاد اكزابير سي قواز مالتنو يهينو مدي تباب مجمري مالت كازيبوالا مسترو چلو اكزابيري قلصان لمن يسو اكزابيرن بمفراتي ميران مدسو كل جزي اكزابيرن ايا كبرن يالو اكزابيرن ايا منن يالو بامنت يصنان يالو فلذي اكزابير دومو مسترن يغلطلتال ليا درغ يوددون كله ينغروال كسو مستر اششغن بمدر لا لمياكناونو نغر كله لذي لباريو لميودو لتامنبت سو مسترن يغلطلتال يطبقوال
ይባርከዋል። ወደ ኋላ ሄዱና አባቶቻችን በዚህ እኮ ነው ሄዱት። እና አብርሃም በዚህ ነው ሄዱት። እና ይስሐቅ በዚህ ጎዳና ሄዱ። እና ያዕቆብ በዚህ ሄዱ። እነ ዳዊት በዚህ ሄዱ። እነ ኤልያስ ስንቱን ልትቀስላችሁ፣ ሐዋርያት፣ ነቢያት፣ ሁሉም አባቶቻችን በዚህ ሄዱ፣ በምክሩ ሄዱ። በዚህ ምክር ስለሄዱ እግዚአብሔርን ፈርቶ በሕጉ ስለሄዱ ምስጢርን ሁሉ ገለጸላቸው። ዛሬ ለዚህ ዘመን ትውልድ ምስጢር የሆነበት ኢትዮጵያዊነት ምስጢር ነው የሆነበት። ለምን አያምንም? እግዚአብሔርን አያምንም። እግዚአብሔርን በትክክለኛውና በፈቀደለት መንገድ አልተቀበለም። ስለዚህ ምስጢር ነው ኢትዮጵያዊነት ምስጢር የሆነው በዚህ ነው። ለሚወዱትና ለሚያከብሩት እግዚአብሔርን ለሚታመኑ ግን ያ ምስጢር አይደለም፣ ይገልጽላቸዋላ። ዛሬ ይኸው ለእናንተ እየገለጽን እንዳለው እግዚአብሔር ምስጢርን ይገልጻል። ዓለም ጭንቅ ውስጥ የወደቀው ኢትዮጵያ ምንድናት እያለ መከራ የገባው በዚህ ነው። አያምንም። ስለማያምን አይኑ የተጋረደበት ነው። ምስጢርን ደግሞ የሚገልጸው እግዚአብሔር ነው። እሱ ደግሞ እግዚአብሔርን አያውቅም። የዚች ድንቅ አገር የዚች ምስጢር የሆነች አገር ባለቤት እንድንሆን እኮ እግዚአብሔር እዚህ የፈጠረን እሱን ፈርተን አክብረን እንድንኖር ስለወደደ ነው። የአባቶቻችንን በረከት ለእኛም እንዲደርሰን ስለወደደ ነው። እና ቃሉን እንቀጥለው። ጥበብን መጥገብ እግዚአብሔርን መፍራት ነው። ምስጢሩን ትገልጥላቸዋለች። በመምህራን ጉባኤ ተድላ ደስታ መልቷል። በቦታውም ትምህርት አለ። የጥበብ ዘውዷ እግዚአብሔርን መፍራት ነው። ፍቅር አንድነትን ያመጣታል፣ ፈጽሞ ያድናል። ጥበብን ፈጣሪዋ ሰራት፣ ሰፈራትም፣ ለሰውም ገለጣት። የምክርንና የእውቀትን የጥበብን ምስጢር ገለጠ። የሚያጸኗትንም ሰዎች አገነናቸው፣ አከበራቸው። አያችሁ፣ የሚያጸኗትንም ሰዎች አገነናቸው፣ አከበራቸው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሥርዓቷን በሕይወት የሚኖሩበትን ዘመን ያበዛል። በተቆጣ ጊዜ መከራ ይመጣበታልና ቁጡ አመፀኛ ሰው አይጸድቅም። ጊዜዋን እስክታሳልፍ ድረስ ቁጣን ታገሳት፣ ኋላ ደስ ታሰኝሃለች። ጊዜውን እስክታገኝ ድረስ ነገርህን ሰውር። ብዙ ሰዎች ጥበብህን ይናገራሉ። በመምህራን ጉባኤ መስለው የሚያስተምሩት ትምህርት አለ። ኀጢአተኛ ሰው እግዚአብሔርን የሚፈራ ሰውን ይጸየፈዋል። አያችሁ፣ እግዚአብሔርን የሚፈራ ሰውን የሚጸየፍ ኀጢአተኛ ሰው ብቻ ነው። ጥበብን ከወደድሃት ትእዛዙን ጠብቅ። አያችሁ፣ ጥበብን ከወደድሃት ትእዛዙን ጠብቅ። ከላይ እንደገለጽኩላችሁ እግዚአብሔርም ጥበብን ይሰጥሃል። ጥበብ ይሉሃል፣ ዕውቀት ይሉሃል፣ እግዚአብሔርን መፍራት ነው። ፈቃዱም ምግባርና ሃይማኖት ነው። አያችሁ፣ ፈቃዱ ምግባርና ሃይማኖት ነው። እምነት አለኝ ካልክ በተግባር መግለጽ ነው። ተግባር የሌለው እምነት ዋጋ የለውም። ስለዚህ ምግባርና ሃይማኖት አንድ ሆነው ነው የሚሄዱት። እግዚአብሔርን መፍራት አትዘንጋ። እየተጠራጠርህ እግዚአብሔርን ሁለት ልብ ሆነ አታገልግለው። አያችሁ፣ ሁለት ልብ አትሁን። በቃ ትታመንክበት ታምነ ጸንተ ቁም። በሰው አፍ አትነስ። ከንፈሮችንም ክፉ ነገር ከመናገር ጠብቅ። እንዳትጎሰቁል ሰውነትን በመከራ እንዳትወድቅ ራስን አታኩራ። እግዚአብሔርም ሰውረ የሠራኸው ኀጢአትህን ይገልጥብሃል። እግዚአብሔርን በመፍራት አልመጣህምና በብዙ ሰዎች መካከል በመከራ ይጥልሃል። በልብም ክዳት አለ። እያችሁ መፍራትን የተወ ሰው ኀጢአት ይሠራል። ኀጢአት የሠራ ሰው ደግሞ በእግዚአብሔር ጋር ይጣላል ማለት ነው። እንዲሁም ምዕራፍ 2 ከቁጥር 2 ስንነሳ እዛው መጽሐፈ ሲራክ ላይ ልብን በምግባር አቅና፣ መከራውንም ታገስ አትጠራጠር። በመከራውም ብትጨነቅ አትጠራጠር። ነገር ግን እግዚአብሔርን ተከተለው፣
خالا بفصامي زمنهم كبره تبزازند عتتاوو يدرس بهم مكره كله بتجس ثقبل وركن بساتن ديفتنوت صادقنم سو چگر بميامت عمكرا يفتنوتالنا ገንዘብ በተቸከርግበት ወራት መከራውን ታገስ እግዚአብሔርን እመነው እንጂ ይረዳሃል ስራህን አቅና በሱም እመን እግዚአብሔርን የምትፈሩ ሰዎች ቸርነቱን ደጅ ጥኗት በመከራ እንዳትወድቁ ከሱ አትራቁ እግዚአብሔርን የምትፈሩ ሰዎች እመኑት ዋጋችሁንም እንዳታጡ ሁኑ እግዚአብሔርን የምትፈሩ ሰዎች በጎ ረድኤቱን ተስፋ አድርጓት ዘላለም ጸንቶ የሚኖር ደስ የሚያሰኝ ቸርነቱን ተስፋ አድርጉ በዘመን የቀደሙ ሰዎችን አስተውሉ በእግዚአብሔር አምኖ ያፈረ ማን ነው እያችሁ እግዚአብሔርን አምኖ ያፈረ ማን ነው ኦቁ እሱም በመፈራት መከራውን የታገሰ በመከራ እንደጣለው የቀረ ማን ነው ለምኖትስ ቸል ያለው ማን ነው እግዚአብሔር ይቅር ባይ ነውና ሩህሩህ ነውና ኃጢአትን ይቅር ይላል ከመከራም ቀን ያድናል ለሚጠራጠር ልቡና ወዮለት ለክፎይ ሰዎች ወዮላቸው ሥራው ሁለት ለሆነ ኃጢአቱን ማብዙቶ ለሚሰራ ለኃጢአተኛ ሰው ወዮለት ለሚጠራጠር ሰው ወዮለት አላመነምና ስለዚህ ነገር ከመከራም አያመልጥም ዋጋቸው ላጡ ሰዎች ወዮላቸው እግዚአብሔር በመዓቱ በተመላባቸው ጊዜ ምን ያደርጉ ይሆን እግዚአብሔርን የሚፈሩ ሰዎች ቃሉን አይረሱም የሚወዱትም ሰዎች አምልኮቱን ህግጋቱን ይጠብቃሉ እግዚአብሔርን የሚፈሩ ሰዎች ፈቃዱን ይፈጽማሉ የሚወዱትም ሰዎች ህጉን ይጠብቃሉ እግዚአብሔርን የሚፈሩ ሰዎች ልቡናቸውን ለመከራ ያዘጋጃሉ ሰውነታቸውንም መከራን ያስቧታል ቸርነቱ እንደገናናነቱ ብዛት መጣን ነውና በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላልና ብለው ሰውነታቸውን በፊቱ መከራውን ያስችሏታል ይላል እንግዲህ ይህ ምክር ለሁላችሁም እንዲደርስ ብለን ነው ማሰሪያውን የዛሬ ማሳሰቢያ ማሰሪያውን የግዚን የእግዚአብሔር ኃይለ ቃል ያደረግነው የቃሉ ባለቤት ሲራክ ኢያሱ ሲራክ ነው የሚባለው እና ታላቁን የጥበብ መጽሐፍ የጻፈ እስራኤላዊ ነው ለአባቶቻችን አንዱ ታላቅ ሰው ነው ይሄም ክር እንግዲህ ልብ ብላችሁ የሰማችሁ ሁሉ ማሳሰቢያውንም የሰማችሁ ሁሉ እግዚአብሔር በነገር ሁሉ ይርዳችሁ ይባርካችሁ መልእክታችንንና ማሳሰቢያችንን ወደ እናንተ ለማድረስ ይረዳንንም እግዚአብሔር ያመሰግነን እናታችንንም ያመሰግነን የዛሬውን መልእክታችንን እንደመድማለን አሜን